እዚህ ያለውት ለአገሬ ነጻነት እንጂ ለኔ ነጻነት አይደለም። ባይ ዘ ዌይ ፖዚሽን ላይ ያለው ሰው አስገድዶም ይሆናል አስፈራርቶም ይሆናል ገላለውም ብሎ ይሆናል ዲክቴተርና አውቶክራቲክ ሆኖ ሊሆን ይችላል። ያ ሰው እየመራን ነው እንላለን፣ ግን ተጽኖ እያመጣና ውጤት እያመጣ ነው ወይ? ሌሎቹ እንዳየናቸው አይነት አመራር እየመራ ነው ወይ? አንድ ወቅት ጅቡቲ ጎዳና ላይ ነበርክበት ታሪክ አለ። ዳሃ ስለነበረ ማንንም አልሰማው ይላል እንደገና። ሲሾም ያልበላ ሲሻር ይቆጫል የሚልና ንጉስኩ አመጸኛ ንጉስኩ አልታዘዝ ብሎ ነው የሚል አይጠፋም። የራሱ ወዳጅ ሆኖ ወጥንም አይፈልግ መሪ አይደለም። መንገድ ላይ ያደርኩኝ ብቻ ሳይሆን ከተማም ከገባሁኝ በኋላ መንገድ ላይ ማደርስ ጀምር በጣም ሆፕ ነበር እዛ ጋራ የሚያልቅ ነገር እንደሌለኝ። ወደ መሪነት መለሳለሁ። ለውጥ ግን ምንድነው? አገልጋዩን ስናከብር አናውቀውም እንጂ እግዚአብሔርን ያከብረ። ሂትለር ጥሩ መሪ ነበር ትላለ? አላሙዲ በጣም ተለማጭነት አለው። የውቀቱን ደረጃ አላቀ። ለመሪዎቻችን ሊኖረን የሚገባው አክብሮት ምንድነው? የሽማግሌ አመራር የፓስተር አመራር ከሚለው ነገር ወጥተን አዘ ቲም ሊደርሺፕ በጣም ኢፌክቲቭ እና ኤፊሽንትሊ መስራት እንችላለን። ዞር ብለው በቁንጥጫ ዓለም ዝግ ሲያደርጉኝ ኡኡ አልኩኝ። ተቋሙ ለውጥ ካላመጣ መሪዎች ናቸው ማለት ይቻላል? ይህን እንዴት ታያለህ? እየገፋ ደንበኛ ኮንትሮቨርሳሪ ውስጥ ልከተኝ ነው። እንግዲህ ወጣቱ ትውልድ ብሬክአውት እያደረገ ቸርች ኢንዲቪጁዋሊስቲክ የሆነ ቸርች እየጀመረ ይቀጥል። ወጣቱን ያላቀፈ አመራርስ ምን ያህል ዘላቂ መሆን ይችላል? በወንጌላዊነቱ ስታከብረው በድህነቱ ግን ልትንቀው ትችላለች። እና እኔ ይህንን ገልብጬ ነጭ መሆን አለብኝ ወይ እንደዚህ አይነት አክሴፕተንስ እንዲኖረኝ ብዬ ሁሉ ያልኩት ነገር አለ። ሰላም ጤና ይስጥልን የፕሮግራማችን ተከታታዮች፣ ዘወትር በየሳምንቱ እሁድ ምሽት በኢትዮጵያ ሰዓት አቆጣጠር 2 ሰዓት ላይ በኤክሌሲያ ሚዲያ የሚተላለፍላችሁ እይታ የተሰኘ መርሃ ግብራችን ጀምሯል። እይታ እንደምታውቁት በኤክሌሲያ ወንጌላውያን አማኞች ማህበር ወይም በኤክሌሲያ ሚዲያ የሚዘጋጅ መርሃ ግብር ሲሆን ዋና ትኩረቱን በወንጌላውያን አማኞች ማዕቀፍ ውስጥ ሆኖ በአገር አቀፍ በቤተ ክርስቲያን እና በመሰል ጉዳዮች እንግዶችን እየጋበዘ የእንግዶቹን እይታ የምንዳስስበት መርሃ ግብራችን ነው። ለዛሬ በዋና ርዕስ መሪነትና ለውጥ በሚሉ ሀሳቦች ዙሪያ ላይ እንግዳ ጋብዤ እንጫወታለን። የእንግዳችንን እይታ በዚህ ዙሪያ ላይ እንዳስሳለን። ለዛሬ እንግዳ አድርጌ የጋበዝኩላችሁ መጋቢ ሚካኤል ተፈራ ሲሆኑ የቤሪያ ሊደርሺፕ ኢንስቲትዩት ፕሬዚዳንት ናቸው። ካናዳ በምትገኘው የፍቅር ወንጌል ቤተ እምነት ደግሞ ዋና መጋቢ በመሆን እያገለገሉ ናቸው። መጋቢ ከዚህ ቀደም የካናዳ ወንጌላውያን አብያተ ክርስቲያናት ቦርድ በመሆን እንደዚሁም ደግሞ የፍሪ ሜቶዲስት ዲኖሚኔሽን ቦርድ በመሆን ሲያገለግሉ ቆይተዋል። በካናዳ ኢንተርካልቸራል ኔትወርክስ ፓስተርስ ደግሞ ኮሊደር በመሆን በመሪነት ሲያገለግሉ ቆይተዋል። ለዛሬ ርዕሰ ሀሳብ አስፈላጊና እይታቸውን ብንሰማ ከምንላቸው እንግዶች መካከል ስለሆኑ ለዛሬ መርሃ ግብር ጋብዘን አብረን ቆይታ እናደርጋለን። የዛሬውን የእይታ መርሃ ግብር አዘጋጅ የማቀርብላችሁ አቢት አደለ ክያኔ፣ አብራችሁን ቆዩ። ፓስተር እንኳን ደህና መጡ። እንኳን ደህና ቆያችሁኝ። ያው ጥሩ ቆይታ ይኖረናል ብዬ ተስፋ አደርጋለሁ። እኔም በጣም አምናለሁ። እና እርሶ እያልኩ እንድቀጥል ነው የሚፈቀድልኝ? እንደሚከለክሉ ስለማውቅ ነው። እንግዶች ያው አክብሮታ እንዳለን ይረዳሉ፣ ግን ካለን ቀረቤታ እየተጫወትን ቢሆን የተሻለ ይሆናል ብዬ ተስፋ አደርጋለሁ። ከዛ አንጻር ነው እግዚአብሔር እናንተ አይደለም የምንለው። ትክክል፣ እውነት ነው። ዛሬ በተለይ መሪነትና ለውጥ የሚል ርዕሰ ሀሳብ ላይ የአንተን እይታ ለማየት ለመዳሰስ ለማድመጥ ነው እንግዲህ አድርገን የጋበዝንህ። መሪነት ስንል ተቋማዊ አመራርም አለ። ተቋምን አስመልክቶ የምንጫወታቸው ይኖራሉ። እኔ እንደ ግለሰብ ደግሞ ግለሰባዊ ጉዳይም ይነካል ብዬ ስለማሰብ እንደ ግለሰብም አነሳለሁ ማለት ነው። ስለዚህ የሚያደምጡን ተቋማት የሚመሩም ሆኑ ወይም ግላዊ ህይወታቸው ላይ ለውጥ ለማምጣት ራሳቸውን ለመምራት የሚፈልጉ ሰዎችም እንዲያደምጡን አስቀድሜ ሀሳብ ለመስጠት ነው። መሪ ማን ነው? አሁን ከትንሽ ደቂቃ በፊት ስታስተዋውቀኝ የፖዚሽኑን አይነት ነው የደረደርክልኝ። ትክክል። እና በአመራር ደረጃ ሊደርሺፕ ኢዝ ኖት አባውት ፖዚሽን በት ኢዝ አን አክሽን ይላሉ። የፖዚሽኑን የመያዝ ጉዳይ ሳይሆን በተግባር የምትተረጉመው የምታሳየው ነው። እና መጽሐፍ ቅዱስ እንኳን ሲያስተምረን እግዚአብሔር ራሱ መሪያችን ነው። እንደገና ደግሞ ሰውን ሲፈጥር ደግሞ ለዛ ዓላማ እንደፈጠረ እናያለን። ምክንያቱም
ግዛት የሚለው ቃል አዳምና ሔዋንን ከፈጠረ በኋላ ብዙ ተባዙ ምድርንም ግዛት ብሎ ሲል ያ ግዛት የሚለው ራዳ ከሚል ቃል የመጣ ነው ከዕብራይስጡ እና የመግዛት የማስተዳደር ዶሚኒየን ነው የሚለው እንደውም ጠንከራ አድርጎና በጣም ተጽኖ የማምጣት ነገር እንደሆነ ከጅማሬው ጀምሮ እግዚአብሔር ሰውን መዝሙር ላይ 115 ላይ ምድርን ለሰው ሰጣት ይላል ያስተዳድራት ዶሚኒየን ሊኖርባትና ስለዚህ የተጽኖ የማምጣት የማስተዳደር የመግዛት ነገር ለሰው ከፍጥረቱ ጀምሮ የተሰጠው ነው ነገር ግን እንዴት ነው መግዛት ያለበት ደሞ ብለን ስንል በእግዚአብሔር ባህሪ የተፈጠረ ስለሆነ ያ እግዚአብሔር ማንነትና ባህሪ በሰው ህይወት ውስጥ ከሆነ ይሄ መግዛት የሚለው ነገር ወደ አቢዩዚንግ ወደ ዲክቴቲንግ የሚሄድ ነገር መሆን የለበትም ማለት ነው ብዙ ጊዜ መሪ ሆንኩ ሲል ከትንሽ እስከ ትልቁ የመሪነትን ነገር በትክክለኛው ትርጉም ካልተረጎም ነው ተጽኖ የማምጣት ለውጥን የማምጣት እንደሆነ ካልተረጎም ነው በስተቀር ብዙ አይነት ያመራር አይነት ስላለ ወደ ተለየ ችግር ውስጥ ይከተናል መሪነት ባጭሩ ተጽኖ የማምጣት ለውጥን የማምጣት ትርጉም አለው ብዬ ነው የምለው እንዳልከው ብዙ አይነት ፍልስፍናዎችም ስላሉ የመሪነቶች አድማጮቻችን በተለይ ከፍ ያሉት ይረዳሉ ብዬ ተስፋ አደርጋለሁ ግን ምናልባት ይሄ ቴክኒካል የሆኑ ምንላቸው እንትኖቹ ሳንሄድ አብዛኞቹን ሐሳቦችን ሁላችን ልንረዳው በምንችለው መልኩ ነው ዛሬ እየተጫወትን ያለነውና ያንን ይረዱናል ብዬ ተስፋ አደርጋለሁ ብዙ ዝርዝር እየገባን ስለማንጫወት መሪነት ግን አንተ ስታነሳልኝ የቦታ ጉዳይ አይደለም የድርጊት ነው ተጽዕኖ የመፍጠር ነው የሚል ነገር አስተልኛልና አንዳንድ ትልልቅ ተቋማትም ወይም አነስተኛ ቦታዎችም ላይ ያሉ ሰዎች ቦታው ላይ ያሉ ምናውቃቸው ይኖራሉ ማናውቃቸውም ባይኖሩሽ ሚስተር ኤክስን ብለን ብናስብ ተቋሙ ላይ አሉ ተቋሙ ለውጥ ካላመጣ መሪዎች ናቸው ማለት ይቻላል ይሄን እንዴት ያለ ቬሪ ኢንትረስቲንግ አክሽን ነው ስላልከ በኋላ ላይ አነሳውሉ ብዬ ነበር አሁን ባነሳው ጥሩ ነው ብዬ ነው ጥሩ ነው የመማማር ነገር ስለሆነ ጥያቄው ራሱ ትምህርት ይሰጣልና ወደ ሌላ አይነት አንግል አስኬድከኝ በዚሁ ኤሪያ ላይ የመሪነት አስተማሪዎች ወይንም የሊደርሺፕ አስተማሪዎች የአመራር ነገር ሲናገሩ ለምሳሌ አምስት ፒዎች አሉ አምስት ፒዎች ፖዚሽን በፖዚሽን ደረጃ አመራር ላይ የሚቀመጡ አሉ ይላሉ አሁን እነዛ በፖዚሽን ደረጃ የመጀመሪያው ፒ ማለት ነው በፖዚሽን ደረጃ የሚቀመጡ ስልጣን ያገኙ በውርስ ሊሆን ይችላል ከቤተሰብ ሊሆን ይችላል በዝምድና ሊሆን ይችላል በጓደኝነት ሊሆን ይችላል እና ፖዚሽኑ ላይ አሉ አሁን የጠየቀኝ ጥያቄ ጥሩ ይመልሰዋል ብዬ ስለማስብ ነውና ፖዚሽን ላይ ያለ ሰው ማጋጣሚም ይሁን በዝምድናም ይሁን በጓደኝነትም ይሁን በውርስም ይሁን ከአባቱ የወረሰው መስሪያ ቤቱን ኦርጋናይዜሽኑን ካምፓኒውን የሚያስተዳድረው ልጅየው ያንን ፖዚሽን ይዟል ስለዚህ ፖዚሽኑ ከሆነ ያንን ሰው መሪ ነው ብለን እንድንል የሚያደርገን ይሄ በውርስ የተገኘው በጓደኝነት የተገኘው በተለያየ አይነት ነገር እዛ ቦታ ላይ የተቀመጠው ሰው እየመራ ነው ወይ ብለን ስንል በጭራሽ እየመራ ላይሆን ይችላል ለምን መሪነት ተጽኖ ማምጣት ነው ካለን መሪነት ለውጥ ማምጣት ነው ካለን በካምፓኒውም በድርጅቱም ደረጃ ላይ የሚመጣ ለውጥ የማይታይ ከሆነ ሁለተኛውን ፒ እንደው ቦታው እንድናገር ያሰጥሩ መመሪያ ይሰጠኛልና በፐርሚሽን ይሉታል ፐርሚቲቭ የሆነ መሪ ያ ሰዎች ስለሚወዱህ ካንተ ጥቅም ስለሚያገኙ ፐርሚት ያረጋል መሪ እንድትሆናቸው ፈቃድ ይሰጣል ምራን ይሏል ነገር ግን ምራን የሚሉህ ጓደኛቸው ስለሆንክ ነው ካንተ ሊያገኙት የሚችሉትን ጥቅም በማየት እንደምንም ብለው እዛ ፖዚሽን ላይ ያስቀምጣል እንደው መጽሐፍ ቅዱስ ላይ ለምሳሌ አዶንያስ ነገሰ በሉ ብሎ ቦታውን ለመያዝ አብረውት የተባበሩት አንዳንድ ካህናቶች እሱ ከነገሰ እኛን ይሾመናል እሱን ከነገሰ እኛን ቦታ ያስይዘናል እሱ ከነገሰ እኛን ይጠቅመናል በሚል ፐርሚት አድርገውታል ስለዚህ ለካስ ፐርሚቲቭ አይነት ሊደርሺፕ እና ፐርሚሽን ሰጠው ሰዎች ቦታው ላይ ስላስቀመጡ ትክክለኛ መሪ ነህ ማለት አይደለም ማለት ነው ሶስተኛው አመራር ይላሉ ፕሩቭን ሊደርሺፕ ይሉታል በከዚህ በፊት ባለህ ሪዙሜ
ባለሲቢ ዳዊት ሲናገር እኔኮ ከተናንትና ድብ ሲመጣ አንበሳ ሲመጣ እግዚአብሔር በእንደዚህ አይነት ሁኔታ ሲያስጠለኝና አንበሳና ድቡን ስገድል ነበር። አሁንም ደግሞ ብሎ ሪዚሜውን ያነበበው በቃ አመፕሮቭ ሊደርሺፕ ነው ብሎ እና ሰዎችም ሲናገሩ ሳውል እኮ ተቀምጦ አንተ ታስወጣና ታስገባ ነበር ኦሬዲ ተመራን ነበር ኢትስ ኖት ዘ ፖዚሽን ሳውል ነው ፖዚሽኑን ያዘው አንተ ግን እየመራህ ነበር ስለዚህ የመጨረሻው ብለው የሚሉት ፐርሰናል ዲቨሎፕመንት ላይ የሚያተኩር ሌሎችን ሰው የሚተካ ሌሎችን ሰክሰሰር የሚያደርግ እንደዚህ አይነት አመራር አለ ስለዚህ መልሼ ጠያቂውን መልሼ በጠይቀው መሪነት በፖዚሽን ይመስላል ወይ እነዚህ ነገሮች ሁሉ ስንደረድር ሌሎችንም ስናመጣ ፖዚሽን ላይ ያለው ሰው መሪ ነው ብለን ባይ ዘ ዌይ ፖዚሽን ላይ ያለው ሰው አስገድዶም ይሆናል አስፈራርቶም ይሆናል እገላለሁም ብሎ ይሆናል ዲክቴተርና አውቶክራቲክ ሆኖ ሊሆን ይችላል ያ ሰው እየመራን ነው እንላለን ግን ተጽኖ እያመጣና ውጤት እያመጣ ነው ወይ ሌሎቹ እንዳየናቸው አይነት አመራር እየመራ ነው ወይ ብለን ስንጠይቅ እንግዲህ ይሄ ምናልባት ተጽኖና ትንጋ መጣላለው ይብዬ ወዳሰብኩት ከመሄዴ በፊት ጥሩ ስላነሳህልኝ የሚከተሉንም ሰዎች በየትኛውም ማህበራዊ ህይወት ውስጥ ይኖራሉ ብዬ ስለማስብ ቦታው ወይም ፖዚሽን የምንለው ስፍራው ላይ ባይሆኑም ለመምራት እድሉ አላቸው የሚል እይታ ነው እየሰጠህን ያለው እኔ መቼም እግዚአብሔር ሰውን በአምሳሉ ፈጠራል የሚለው በእግዚአብሔር ባህሪ እየተፈጠረ ሰው እንግዲህ አሁን ይሄኛው ጥያቄ ደግሞ ወደ ሌላ ጥያቄ ወስደናል አር ሊደርስ አር ቦርን ኦር ሜድ የሚባል ጥያቄ አለ ትክክለ የተወለዱ መሪዎች ይሆናሉ ወይስ የተሰሩና የሰለጠኑ ናቸው መሪዎች የሚሆኑት የኔ አቋም ሁለቱም ነው የምለው ሊደርስ አር ቦርን አት ሴም ታይም ሊደርስ አር ሜድ በየኔ የምለውና ምንድነው ለማስተላለፍ የፈለኩት ባለኝ መረዳት ፖዚሽን ያዘ ሰው ሁሉ መሪ ነው ወይንም ደግሞ ትክክለኛ መሪ ነው ማለት አንችልም ነገር ግን መሪ ደግሞ ፖዚሽን ካልያዘ ደግሞ አይመራም ስለዚህ ሁለቱም ነውና ፖዚሽን መሪ ያደርግህም መሪ የሚያደርግህ በተግባር የምትተረጉመው ተጽኖ የምታመጣው ለለውጥ ሂደት የምትሄደው ብዙ ጊዜ የምናገረው ነገር አለ እኔ ትክክለኛ መሪዎች ብዬ የምላቸው ይሄ ጆን ኤፍ ኬኔዲ ሲናገር what we are asking is what we can do for the country rather than the country do for us እኛ ለሀገር ደረጃ የምንሰጠውን ጥቅም ነው እንጂ የምንጠይቀው አገር ወይንም ደሞ ድርጅት እንዲጠቅመን አይደለም የሚል አይነት አቲቲዩድ ያለው ቱዋርድስ ለሌላ አሁን ጌታ ስለኛ አይደለም ወደ ምድር የመጣው በእኛ ህይወት ውስጥ አይደለም ተጽኖ ያመጣው ናፖሊዮን እና ጀነራል አሌክሳንደር እኛ በመሳሪያ ዓለምን ለመግዛት ሞከርን ግን አልቻልንም ኢየሱስ ግን በፍቅሩ ገዛ ይላል እና ይሄ ተጽኖ ማምጣት የሚለው ነገር ነው መሪ የሚያደርገን እኛ እኮ ህዝብ ሁሉ ተከተለው እኛ ምንም ማድረግ አልችልም ተከተሉኝ እያለ የለመን አይደለም ግን ያመጣው ጌታ ኢየሱስ ያመጣው ተጽኖ እንደ ሰው በዚህ ምድር ላይ ሲመላለስ ያመጣው ተጽኖ ፈሪሳውያን እና ሰዱቃውያን ፈልገው ያላገኙት አይነት ተጽኖ ነው they are in position positionu la allu memere mebal tfelgallachu neger gin su zi gara mukrab ust saygeba sew hullu gin ikettelew neber nessu mukrabun izew sewoch ayikettelachum neber na positionu adellem merin yemerin tirgum define miyadergaw anyone sunnetun yalawqa baammerar dereja la yaltekemete bemerinet potential yallachu sewoch gin bisoch allu bata and youtube lai ተናንትና ወይ ዛሬ ይሆናል ዩቲዩብ ላይ የ8 አመት ልጅ ነው ግን ብዙዎቹን የዘመረው ዝማሬ ብዙዎቹን አነጋገረ ብዙዎቹን አስለቀሰ ብሎ የታየው ያ 8 አመት ልጅ ሴኩላር ወርልዱ ላይ ነው አሜሪካን አይድል ላይ ነው በጣም ይሄ ነገር ኪሪየስ አደረገኝና ስነካው about the goodness of god how god is faithful የሚል መዝሙር ነው የዘመረው ያ የ8 አመት ህፃን ልጅ ሰዎችን ሲያስለቅስ ሰዎችን ሲያንጻጫ ሰዎች ብድግ ብለው he is 8 years old የተደበቀ ፖቴንሻሉን ስላወጣው ትልቅ ተጽዕኖ በዛ በነበረው ኢንቫይሮንመንት ላይ አመጣ ማለት ነው እና ቻንስ ቢያገኝ በውስጡ የተቀመጠ የመሪነት ጸጋ ያላቸው ብዙዎች አሉ ማለት ነው አክሰሱንና ቻንሱን ቢያገኙ
ፖቴንሻላቸው ሊገለጥ የሚችሉ ሰዎች ብዙ አሉ ብዬ ነው ተማም። ወደ አንደኛው ጥያቄ ልውሰድ። መሪነት ከተጽዕኖ ጋር ይገናኛል ካልከኝ ተጽዕኖ መፍጠር ነው የሚል ሐሳብ አንስተልኛልና በተለይ እንደኛ አይነት ሀገር ተረትና መሳሌዎችም ያለን ማህበረሰቦች ነን ሲሾም ያልበላ ሲሻር ይቆጫዋል የሚልና ላነሳለ የፈለኩት በእኛም ማህበረሰብ አካባቢ እንደ ተቋም በተለይ በቤተ ክርስቲያንም ልናየው እንችላለን በሴኩላር በመንለው አካባቢ ላይ ተጽዕኖ ፈጣሪነት ከሆነ መሪነት ተጽዕኖ ፈጣሪነት ለራስ ነው ወይስ ተጽዕኖ ፈጣሪነት ስለሌሎች ነው? ተጽዕኖ ፈጣሪነት ለራስ ከሆነ ብዙ ጊዜ ሜንሽን አረጋዋለሁ በጣም ኮንሱመር ማይንድ ሆነናል ማለት ነው። ኮንሱመር ማይንድ ማለት ስለኔ ለኔ ከኔ ወደኔ የሚያመጣን ነገር በመፈለግ ሰዎችን ማኒፕሌት አድርጌ የኔን አይዲያ ብቻ እንዲገዙ እኔ የምለውን ነገር እንዲቀበሉ if you will ለምሳሌ the best leader ሊሆን የሚችል ሰው በጣም ትልቅ ተጽዕኖ አምጥቶ የነበረ ሰው በአለማችን ላይ በዘመናት መካከለ አነጋጋሪ የሆነ ሰው ማን ነው ይብልህ ቶሎ ፖዚቲቭ የሆነ ማይንድ ስላለ ጥሩ መሪ ብለህ የምትመርጠውና የምታነሳው ሰው ይኖራል። ግን መልሽ እንደው ይሄን ነገር እንደው በጥያቄ ይመልኩ ባስቀምጠው ሂትለር ጥሩ መሪ ነበር ትላለህ ወይንም መሪ ነበር ትላለህ ወይ ብዬ ብልህ ደ ሂትለር ዓለምን ያጠፋ አዎ ግን ያንን ኢንፍሉዌንሻልነቱን ያንን ተጽዕኖ በዓለም ላይ ተጽዕኖ ማምጣቱን ተሰሚነት ማግኘቱን በጥሩ ቢጠቀምበት ኖሮ if he had been a good leader ስለዚህ ለራሱ ጀርመን ፈርስት ብሎ ስለራሱ አጀንዳ ስለራሱ ሐሳብ ያደረገው ነገር ትንሽ ጊዜ እኮ ያስቀዳቸው እንደዚህ አይነት ሰዎች ተሰሚነት ያገኙ ይመስላቸዋል ተጽዕኖ ያመጡ ሊመስላቸው ይችላል ጀርመን ሁሉ ተከተለኝ ዓለም ሁሉ ተከተለኝ ብለው ሊያስቡ ይችላሉ። ነገር ግን ያው የሂትለር መጨረሻ ምን እንደሆነ ማየት እንችላለን። በመጽሐፍ ቅዱስ ላይ ሳኦል እግዚአብሔር ያለውን አንደኛ ሳሙኤል ምዕራፍ 15 ላይ እግዚአብሔር ያለውን ከማድረግ ይልቅ እሱ የመሰለውን ጥሩ ነው ብሎ ያመነበትን ነገር አደረገ። ኢማጂን ሊደርሺፑን ነው ኮስት ያደረገው። በቃ የሳሙኤልን ተማጽኖ ሊይዘው ሲል መንግስት ካንተ ተቀደደች አለው። እሱ ግን የመሰለው ጥሩ አድርጎ መልካም የመሰለው ኢቭን ተቀናቃኝ የሆነውን ሰው በማጥፋት ተግዳሮቱን ያወደቀለትን ዳዊትን በጦርም በሌላም ለመግደልና ለማጥፋት ለምንድን ይሄ ሰውዬ ካለን ያልኖርም ለሱ እልፍ ሰጠው ለኔ ትንሽ ሰጡኝ በሚል በቅናት መንፈስ ተይዞ ያስከደኛል የሚለውን ነገር ሁሉ ሞከረ። ነገር ግን didn't work አልሰራም አልሆነለትም። እና ትክክለኛ መሪ ለራሱ ሳይሆን ስለሌሎች የሚኖር ከጌታ ባህሪ ከወረስን የሰው ልጅ የጠፋውን ሊያድን መጣ ነው የሚለውና ቀድም የነገርኩ የጆነፍ ኬኔዲ አባባል what we are asking is what we can do for the country rather than the country do for us የሚለው ፍልስፍናው ጆነፍ ኬኔዲ ብዙ ዘመን ቢኖር ኖሮ አሰብ እኛ ምን ጠይቀው ለሌሎች ልናረጋው የሚገባንን ነገር የሚለው ነገር ትክክለኛ የመሪነት ትርጉም ስለሌሎችና ለሌሎች መኖር ነው ብዬ አስባለሁ። ለምሳሌ በተቋማት ደረጃ በሀገር አቀፍ ፖለቲካ የሚመሩ ሊኖሩ ይችላሉ። የመንግስት ተቋማት ወይም ሆስፒታልም በለው ተቋማት ምንላቸው የተለያየ ቦታ የሚመሩ መሪዎች ሊኖሩ ይችላሉ። ግን ቤተክርስቲያን ማካባቢ መሪዎች አሉ። ቤተምነት አጥቢያ የተለያየ ቦታ ላይ ለምሳሌ ሽማግሌም በለው ፓስተርም በለው የተለያየ ቦታ ላይ በትንሹ ኳየርም እንደው ትንሽ ቦታዎች ላይ ብዙ ጊዜ ግን በመሪነት አንድ እድል ያገኙ ሰዎች ቶሎ ለመውረድ ወይም ደግሞ ለሌላ ሰው ለመተካት ለመቀየር መልካም ፍቃዳቸው የማይሆንበት አጋጣሚ ይነሳል። ይሄ ኮሚኒቲ ላይ ነሳ ነው ለሌሎች ከሆነ ይሄ እንዴት ይታያል? በአለማችን ላይ በጣም አደገኛ ነገር ተብሎ የሚጠራው እና ሰዎችን በጣም የሚጥለው የሚያጓጓው የሚፈትነው እንዲወድቁ የሚያደርግ ሶስት ነገሮች ተብሎ የሚባለው ፓወር ማኒ ሴክስ ብዙዎች የሚወድቁበት ብዙዎቻችን የምንፈተንበት እና
ይሄንን ስትለኝ ወደ አፍሪካ ስንመጣ አንተ እንደጠየከኝ መልሼ ከጠየቁ እኔ ሴፍ ነኝ ማለት ነው። ዛሬ አንተን እይታ ብቻ ነው ለማየት ነው። እሺ አብረን እየተከፋፈለ ደስ ይለኛል። በአፍሪካ ደረጃ the best leader ብለህ የምትለው ሰው ማን ነው ብዬ ብጠይቅህ፣ በዓለም ደረጃ ብዬ ብልህ ገሌ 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 ልንል እንችላለን። ግን በአፍሪካ ኮንቴንት ውስጥ በአፍሪካ ክፍለ ዓለማችን ውስጥ በአመራር ደረጃ የወጣለት ዘመኑን ሁሉ በጥሩ አመራር የመራ መርቶም ደግሞ የጨረሰ ለሌላ ደግሞ ሰው ያስረከበ ብዬ ብልህ ማን እንትለኛለህ? የጨረሰ ብለህ ስላልከኝ ኔልሰን ማንዴላን ምናልባት መርጥ ይሆናል። ለምን መሰለህ? እንደዚህ አይነት አንድ ቦታ ላይ እንዲህ ተጠየቅኩኝና ሰውየውን በጣም ስለምወደው ማንዴላ ብዬ አልኩኝ። እና ጠያቂው ከዛ በፊት ይጠይቀኝ የነበረው በአመራር ደረጃ ትክክለኛ መሪ ብለህ የምትለው ምን አይነት ሰው ነው ብሎ ጠይቆኝ ተተኪን የሚያፈራ ነው ብየዋለሁ። ለካሱን ረስቸዋለሁ ተተኪ የሚያፈራ ማለቴን። እና ታዲያ ማንዴላ ተተኪ አላፈራም እንዴት ዘ ቤስት ሊደር ትለዋለህ አለኝ። እና ያን ጊዜ አይ ቲንክ ማምለጫ ያገኘሁትን ነገር ልመልስልህ አንተ ማምለጫ እንድታገኝ ደስ ይለኛል። ምን አልኩት? ቅድም የጠየከኝን ጥያቄ የመሪ ኳሊቲ በማንዴላ ላይ አይቻለሁ አልኩት። ማንዴላ 27 ዓመት ሙሉ ሲታሰር ማንንም መኖሩን ያላስታወሰ የተጣለ ሰው ነበር። ማንዴላ ግን ከእስር ቤት ከወጣ ጀምሮ ከንግስት ኤልሳቤጥ ጀምሮ መሪዎች፣ ፕራይም ሚኒስተሮች የሱን እጅ ለመጨበጥ ከሱ ጋር ለመነሳት የማይፈልግ ሰው አልነበረ። እና ማንዴላን አንድ ጊዜ ጥያቄ ጠየቁት። የጠየቁት ጥያቄ ምንድነው? ጥሩ ቤት እንስጥህ፣ በጣም ቆንጆ ቤት፣ ከዚያ ሀገር ውጣና ቢዩቲፉል አይላንድ ላይ ኖር፣ የሚያስፈልገውን ገንዘብ እንስጥህ፣ ዩ ዊል ቢ ማልቲ ሚሊየነር ብለው አሉት። ማንዴላ ሲመልስ I'm not here in prison for my own freedom, I'm here for my country's freedom. እዚህ ያለሁት ለአገሬ ነጻነት እንጂ ለኔ ነጻነት አይደለም። ስለዚህ አገሬን ነጻ ካልሰጣችኋት በስተቀር የኔ ነጻነት እስር ቤት ውስጥ እንዳለ ነው። ስለዚህ አልወጣም አላቸው። ይሄ ሰውዬ የኖረው ለሌሎች ነው። ስለዚህ ትክክለኛ መሪ ብዬ እንድለው የሚያደርገኝ ኳሊቲ ኢቭን ዶ ሌላ ዊክነስ ቢኖር አሁን ቅድም ባልነው በብዙ አይነት መንገድ ኢንፍሉዌንስ ያመጣ በጣም እንደውም ሊድ ላይክ ማንዴላ የምትል መጽሐፍ ካገኘህ አንብባት። በጣም ተደስተው ማንዴላ በቃ እነዚህ ነጮች ሊያባረር ነው ቤተ መንግስት መጥቶ ብለው ጥቁሮቹ በጣም ጓክተው ሳለ ወደ ቤተ መንግስቱ ሲሄድ ነጮቹን ሁሉ ሰራተኞቹን ሁሉ ሰብስቦ if you want to stay with me and live with me you are most welcome በቃ ሳውዝ አፍሪካ belongs to the white and to the black south african ዘይተወለደ ሁሉ እና ያመጣው ለውጥ ሰዎችን መካከለኛና አስታራቂ የሚሆን ለሌሎች መኖር የሚባለው ሁሉን በእኩልነት አይን የማየት ነገር is the best leader አለው። ግን unfortunately ሁላችንም ዊክነስ እንዳለ ሰክሰሰር አብጅቶ ነበር ወይ የሚለውን ነገር ስመለከት ኖት እንደያሱ ነው ይላልው። መሪነት ከቤተሰብ የሚወረስ ነገር ሊሆን ይችላል ብለ ታስባለ? ለምሳሌ በመግቢያ ላይ አንተ ሳስተዋውቀ በርከት ያሉ ተቋማት ላይ በቦርድም በተለያየ ማማራር ውስጥ አልፋል። አሁን ደግሞ የመሪነት አሰልጣኝ ነህ ራስ በቤሪያ ራሱ ትልቅ ኢንስቲትዩት ነው። ብዙ ሰዎችን በኋላ ላይ እናነሳለን። ማፍራት የቻለ ተቋም ነው። በመሪነት ውስጥ አልፋል። ታሪክህን ለመመልከት ሞክሬያለሁ። በሌላኛው መራግብራችን ላይ ቴስቲሞኒ ብዙ የምንጫወተው ነገር ይኖራል ብዬ ተስፋ አረጋለሁ። ግን ወላጅ አባትህ የተከበሩ ደጃዝማች የነበሩ በመሪነትም አካባቢ የነበሩ ትልቅ ሰው ናቸው እና ምናልባት ያስ ያ ጊዜ ሆን ቤተሰባዊ ነገር ይኖረዋል ከመወለድ ውስጥ ይገናኛል። እንዲህ አይነት ነገሮች እንዴት ይታያሉ? መቼም ያለንበት ኢንቫይሮንመንት either the right way or wrong way ትክክልም በሆነ ባልሆነ አይነት መንገድ በጣም ተጽዕኖ አለው። ለምሳሌ ሰዎች ሲመሰክሩ ወይ ሲናገሩ ሰምተ ከሆነ እኔ መርካቶ ነው ያደኩት በቃ መነገድ ይሆንልኛል ይላሉ። ያሉበትን አካባቢ ሲናገሩ ያደጉበትን አካባቢ ሲናገሩ ያ ያለንበት environment በእኛ ላይ ወደንም ጠላንም ተጽዕኖ ያመጣል። ኔጌቲቭ የሆነ ነገር ካለ
በትምርትም በተመክሮም በካውንስሊንግም በሜንተርሺፕም ይለወጣል። ነገር ግን በጣም ትልቅ ፋክተር አለው ላለው እንዲያውም አንድ ትምርት ላይ the people around you will make you or break you የሚባል ነገር አባባል አለ በሊደርሺፕ። አብረው ያሉትና አካባቢ ያሉ ሰዎች ወይ ያነሷል ወይ ይሰብሩሃል። ላንተ ማንነት ባልንጀራህን ነገርኝና አንተነትን ነግራለሁ አይደለም። ይሄ እንግዲህ ስለአካባቢ ነው፣ አብረው ስለሚውል ብዙ ጊዜ ስለሚያሳልፍ። ስለዚህ አስተዳደጋችን ማተር ያደርጋል። እኔ አሁን ሰው ሲመጣ ከመቀመጫ የተነስቼ ኖር ማለት ብዙ ጊዜ ተቅዘዋለሁ። ወደድኩም ጠላሁም ያደኩበት ነገር ነው ኖር ማለት በእግዚአብሔር ማለትና እንዴት ነው ያ ማይረሳ ሜሞሪ ያለኝ። አንድ ዘመዴ አባቴም ጓደኛ ናቸው ዘመድም ናቸው ደጃማይ ተስፋ ይባላሉና ቁጭ ብዬ እየበላሁኝ እሳቸው መጡ። ክላክስ አድርገው ገቡ። ደጃማይ ተስፋ ይመጡ ተባለ እና ገበታ ንጉስ ነው ተብዬ ስለተነገረኝ እኔ እየበላሁኝ ነው መብላቴን ቀጠልኩኝ። እሳቸው ሲመጡ ብድግ አላልኩም እንደ ልማዴ እና እንዲም ያልፉ መስለው ዞር ብለው በቁንጥጫ ዓለም ዝግ ሲያደርጉኝ ኡኡ አልኩኝ። እና አባቴ ወጥቶ ምንድነው ሲል እኔ ስመጣ ተቀምጦ ይበላል ብለዋል። አባቴ ደግሞ ቀለብ አደረገና አንተ ከንጉሱ ትበልጣለህ ያለ። እንግዲህ ይሄኛውን ባህል ራሱ ላስተዳደጋችን በጣም ትልቅ ፋክተር ስላለው አሁን እኔ ትንሽም ትልቅም የስልብ ጥሎ ብዬ ብድግላለሁ። እና እንደውም አንድ ቦታ ላይ ወጣቱን ጄኔሬሽንን ዘዳግምን ጠቅሼ ለትልቁ ሰው ብድግ በል ከመቀመጫ ተነስ ይላልና እንዲህ መከባበሩ ይበዛልን አልኩኝ። እና ከየት አመጣሁ በማይባል አይነት ሁኔታ በቤተሰብ ዙሪያ ያለው ነገር ይሄ አሁን በአባቴ ላይ የማየው የነበረው ሄሮይዝም ለአገር በጣም መውደድ መሪን ማክበር በጣም በቃ ጨዋነትን በብዙ አይነት መልኩ ሳይው ነበርና በዛ ኤሪያ ላይ ለነገሩ በአባቴ ብቻ ሳይሆን በአባቴ ዙሪያ ያሉ ሰዎች ሁሉ በአመራር ደረጃ ላይ ያሉ ሰዎች ነበሩ። እና ያ ትልቅ ፋክተር አለው ብዬ አስባለሁ። ለምሳሌ እኔ ቤት ውስጥ ስንቀመጥ ከወንድሞቼ ጋር ስናወራ አባታችን ወደ ከፍተኛ የትምህርት ተቋማት በጣም የዘለቀ ሰው አይደለም፣ በዛ ደረጃ የተማረ አይደለም። መካከለኛ እስከ ሁለተኛ ደረጃ ተምሮ ነው ወደ ንግድ ዓለም የገባው። ግን በአመራር በጣም ብዙ ቦታ ላይ ስኬታማ ሆኖ እናየዋለን። እኛ ቤት ውስጥ ስንቀመጥ እሱኮ ሰልጥኖ ተምሮ ቢሆን እንዲህ አይነት መሪ መሆን የሚችል ነበር ብለን እንላለን። ለምን ብዙ ቦታዎች ላይ ተፈልጎ ቅድም እንዳልከው በመልካም ተጽዕኖ ፈጥሮ ብዙ ቦታ ላይ ሲመራ ስላየ ነው። እና ማህበረሰባችን አካባቢ በቤተ ክርስቲያንም አካባቢ ብዙ ጊዜ እንደዚህ ያላለፉ ሰዎችን እናያለን። እነዚህ ሰዎች መሪ አይደሉ። የተዋጣለት ነገር ለመስራት፣ የተዋጣለት መሪ ለመሆን፣ የተዋጣለት ነጋዴ ለመሆን፣ የተዋጣለት ኢኮኖሚስት ለመሆን፣ የተዋጣለት አስተዳዳሪ ለመሆን ትምህርት በጣም ይጠቅማል። የማናቀውን ነገር ባወቅን ቁጥር ያንን ያላወቅነውን ትተን ያወቅነውን ነገር ይዘን ወደ ተግባር ስንለውጥ ብዙ ለውጥ እናመጣለን። የትምህርት ጥቅም አንድና አንድ ሲደመር ሁለት መሆኑን ማወቅ ነው የሚጠቅመኝ። ነገር ግን ያንን ደግሞ ካታጎራይዝድ አድርገን በትምህርት ደረጃ ራሱን ያጎለበተ ፒኤችዲ ያዘ በሊደርሺፕ በጣም የረቀቀ ትምህርት የተማረ ነው መሪ የሚሆን ብለን ካለን በጣም በብዙ መንገድ እንሳሳታለን። ምክንያቱም አገር ስትመራ የነበረው ፒኤችዲ ያዘ ሰው አይደለም። በዘመናት መካከል ታሪካቸውን እያወሳን እገሌ እኮ እንደዚህ መሪ ነበር፣ እገሌ ያስተዳድር ነበር፣ እገሌ ገዛ ነበር ብለን የምንለው እኔ እንግዲህ ወደዛ ደረጃ ወደዛ ፖይንት እንመጣ ይሆናል። ግን አሁን መልሼ ጥያቄን በጥያቄ ልጠይቅህና ማዘር ቴሬሳ ፒኤችዲ ያላት አይመስለኝም። ግን the most influential lady in the world ማዘር ቴሬሳ ናት። ወደ አመራር ውስጥ የገባችው ወይንም ተጽዕኖ ማምጣት የጀመረችው ደግሞ እንዳጋጣሚ በሚመስል አንዳንድ ጊዜ ይህንን ነው በጣም እንደው ብዙ ህዝብ ማወቅ አለበት ብዬ የምለው እንዳጋጣሚም የሚመስል የእግዚአብሔር ዓላማ በውስጣችን ተቀምጦ ዝም ብሎ አርሚያ ልትለቅም የገባች ሩት የአዝመራ ባለቤት ሆን ይችላል። እንዳጋጣሚ በሚመስል ነገር ዳዊት ዝም ብሎ አገልግል ሄዶ ወንድሞቹን ሊያገለግል ሲሄድ ንጉሥ ሆኖ ተመለሰ ይላል።
ኢንቴንሽናል ሆኜ ቆይ ይሄንን ነገር ካደረኩኝ በዚህ አይነት መንገድ ከሄድኩ ነው ንጉስም ሆኖ መሪም ሆኖ ብሎ አላለም። ወይንም ደሞ ሩት እንደዛ ብላለ መጽሐፍ ቅዱስ ላይ ብዙ መጠቀስ እንችላለን። እና ማዘር ቴሬሳ ካንድ ቦታ ተነስተ በትሬን ወደ ልጆችን ታስተምር ነበርና ወደ ትምርት ቤት ለማስተማር ስትሄድ የወደቀ ሰው አይታ ነው ከትሬኑ አወረደችው። ያንን የወደቀ ልጅ አይታ ሆስፒታል ይዛልትሄድ ከሆስፒታል መሮጥ ጀመረች። ልጁም ሞተ። ከዛ ጊዜ ጀምሮ she never get on that bus and go to the school ወዳስ ያስተማሪነቷን ፕሮፌሽናል ሁሉ ነው የተወቹ because of that incident። ነገር ግን ያመጣችው ተጽዕኖ ደግሞ ካንድ ትምርት ቤት አስተማሪነት በአለም ደረጃ ላይ ትልቅ ተጽዕኖ ያመጣችናትና ሰዎች እኔ እግዚአብሔር በእኔ ህይወት ውስጥ ያስቀመጠው ምንድነው ብለው ያንን እግዚአብሔር የፈጠራቸውን አላማ ዲስከቨር ቢያደርጉ መልካም ነው ብየላለሁ። ምክንያቱም በሰዎች ውስጥ የተሰወረ የመሪነት ጸጋ ሊኖር ይችላል በየሰለማስ። ብዙ ሰዎችን ኢንስፓየር ምንለው የሚያነቃቃ ሐሳቦች ይሆናል ብዬ ተስፋ አርጋለሁ ያነሳህልን ያለው። ምክንያቱም አድማጮቻችን በከፍ በትልቁም ይሁን በየትኛውም አካባቢ ላይ ያሉ ሰዎች ያደመጡ ራሳቸውን ለመሪነት ወይም ተጽዕኖ መፍጠር ወደሚችሉበት ማንሳት እንዲችሉ ብዬ ነው ይሄንን ሐሳብ ማነሳለ። መሪነት በተለይ እንደኛ አይነት ሀገር ወይም እንደ አፍሪካም ብትወስደው በተለይ የጾታ ጉዳይ የሚነሳበት አካባቢ ይመስለኛል። ማህበረሰቡ ባለው ወይ ትራዲሽን ምንድነው ባህል አኗኗር ስርዓት ወደ ቤተክርስቲያንም ከመጣን በተለይ አንዳንድ የቤተምነቶች በአንቀጽም ደረጃ ወይም በዶክትሪን ደረጃ የሚከተሉትን ጉዳይ ነው የጾታ ጉዳይ ሴቶችን በአመራር ከመምጣት ዙሪያ ማለት ነው። እና አንተ የቤተክርስቲያን መሪ ነህ ያውም ካናዳ ደግሞ በአጠቃላይ ህብረቶቹን ሁሉ እስከመምራትና የጾታን ጉዳይ ከመሪነት ጋር እንዴት ታየዋለ? ብዙ ጊዜ ስናገር ጥያቄ ሲከብደኝ ጥያቄው ጥሩ ነው ላለዋል ጥሩ ጥያቄ ነው በተለይ እንደዚህ ኮንትሮቨርሳሪ የሆነ ይሄ በካናዳም በኖርዝ አሜሪካም በዚህም ሀገር can women can preach or teach or lead የሚባል ጥያቄዎች እነሳሉ። አይ ቲንክ ዘመን ተሻጋሪ ነገር የእግዚአብሔር ቃል ነው ብዬ በጣም አምናለሁ። ሁላችንም የእግዚአብሔርን ቃል የምንከተል የምንማር የምናስተምር ስለሆነን በስጋ ለባሹ ላይ መንፈሴን አፈሳለሁ ሴት ልጆችም ወንዶች ልጆችም ላይ አፈሳለሁ ብሎ እግዚአብሔር የተናገረው የትንቢት ቃል አለ። እና እኔ መንፈሱ የእግዚአብሔር መንፈስ የፈሰሰባቸውን እህቶችን ልክ እንደ ወንድሞች ይሄ ጸጋ አለው ይሄ ጸጋ አላት ይሄ ጸጋ አለው ብለን እንደምንል በጵርስቅላ ባቂላ ሁሉ ብዙ ታሪክ ይነሳል። እና ይሄ ጸጋ ያላቸው ሰዎች እህቶች ወንድሞች ቢገለጡ ጸጋቸው ለሰው የሚጠቅም እንደ እግዚአብሔር ቃል የእግዚአብሔር መንፈስ የፈሰሰባቸው ነገር ግን የቤተክርስቲያን ዶክትሪን እና አንቀጽ ማለት የቤተክርስቲያን ዶክትሪን ቢየስል እንደ እግዚአብሔር ቃል ያልሆነ ማን ሜድ የሆነ ሪሊጂየስ የሆነ እሱ ሳይይዛቸው ብዙ ተጽዕኖ ብዙ ለውጥ የሚያመጡትን እህቶቻችንን በዛ ገድበን እግዚአብሔር ያለ መስሎን እንዳለ አድርገን እንዳንሄድ ብዙ ጊዜ ፈራለሁ። ለምን አሁን ወመን ኢን ኤቭሪ ሴክት በጣም የሊደርሺፑን ቦታ እየያዙ ነው። ባይ ዘ ወይ በነገራችን ላይ ፌሚኒዝም ሙቭመንት ትክክለኛ ያልሆነው ሙቭመንት የመጣው እንዴት ነው ብለን ስንል ሪሊጅን ተጽዕኖ ያመጣብናል እህቶችን አይፈቅድም በሚል እኮ ነው። የፌሚኒዝም ጽንፍ ትክክለኛ ያልሆነ የሴቶችን የበላይነት ሊያሳይ የሚሞክር እንደ እግዚአብሔር ቃልም ያልሆነ ኢቭን በሴኩላር ወርልዱ ራሱ ትክክለኛ ያልሆነ ባላንሱን ያልጠበቀ የሚያጣላ የሚያጋጭ በጥላቻ የሚሞላ ነው። ስለዚህ ወደ እግዚአብሔር ቃል ተመልሰን የእግዚአብሔር መንፈስ እንዴ ፈርዖን እኮ ስለ መሪነት ሲመረጥ ይሄ ሰውዬ ህልሙን ፈታለት
ከዛ በኋላ ህልሙን ከፈታለት በኋላ በግምጃ ቤት እንትኑን ማነው እህሉን አስቀምጥ ራብ ዘመን ሲመጣ ደግሞ ከዛ አውጥተህ ለተቸገረው ህዝብ ስጥ ግን you need a leader አለው እንደዚህ አይነት መሪ ያስፈልጋል ይሄንን ማኔጅ የሚያደርግል ብሎ ሲል ፈርዖን የተናገረው በጣም ተጅዳረገኛል ያ ማልክት መንፈስ ያለበት ካንተ ሌላ ምን አይነት ብልሰው እናገኛለን አለ ስለዚህ የእግዚአብሔር መንፈስ ያለበት ሰው በመሪነት ደረጃ የሚያበቃ መንፈስ ያለው ማለት ነው በመሪነት ደረጃ የሚያበቃ መንፈስ ያላት ዲቦራ ስትነሳ መንገድ ፈቀቅ አድርጎ ዲቦራ ሆይ ተነሽ ማለት አለብን ማለት ነው ያንን ጸጋ ማቀጣጠል አለብን ማለት ነው እንድቀድም እንዳልኩት ሮዛ ፓርክ መሪ ልሁን ብላ አይደለም ያለችው ስሟ ሁሉ የሚጠራው she just sit on the chair አውቶቡስ ውስጥ ገብታ ቁጭ አለች ያ ቁጭ ማለት በ60ስ ውስጥ ጥቁር መቀመጥ አይችልም ለነጭ መልቀቅ አለበት በመቀመጧ ብቻ ትልቅ ተጽዕኖ አመጣች ይሄን ነው ሌላ አስተላልፈው ፈልገው ሰዎች ሳናቀው እንሁን ብለን አሁን ለምሳሌ በሊደርሺፕ ፎርሜሽን የሚባል የሊደርሺፕ ትምህርት ላይ ደሪተ አኖይንቲንግ መቀባት ያስፈልጋል ጥሪ ያስፈልጋል እንደገና ደግሞ አምቢሽስ የሆኑ ሰዎች መሪ ነን ይላሉ በካሪየር በእነዚህ በአራቱ ሁሉ ያመራር እንትን አለ ግን አምቢሽስ የሆኑ ሰዎች አሉ መሪ ካልሆንን ብለው ሰልፍ ፕሮሞተር የሚሆኑ ሰዎች ስለነሱ አይደለም በሴትም በወንድም እናወራው እግዚአብሔር የጠራቸው በውስጣቸው እግዚአብሔር መንፈስ ያስቀመጠ ያ ፖቴንሻል አምጥተው ትልቅ ተጽዕኖ የሚያመጡ ሳይናገሩ እንደ ሮዛ ፓርክ ተቀምጠው እንኳን ብዙ ተጽዕኖ አምጥተው የጥቁር ነጻነት ካፋጠኑት አንዱ አሷ ናት ስለዚህ ያንን ወደ ጎን አድርገን እህቶች አይመሩም ብለን ስንል ተቀምጠውም ይመራሉ ለፈልግ ነው እንኳን ተናገሩ አንዳንዶች ጳውሎስ ነው የደነገገልን እህቶች በአደባባይም እንዳይናገሩ ሚሉ ሐሳቦችን የጳውሎስ ሐሳቦች ናቸው መጽሐፍ ቅዱስ ላይ ተቀመጡት ይላሉ which is ማለት ከእግዚአብሔር የተቀበለውና አንዳንዶች ከአይሁድ ባህል ውስጥ ስላደገ ነው የሚል ነገር ያመጣሉ ሌሎች ግን ለወንጌሉ በዛ መጣን ዋጋ ለመክፈል የተገዳደረ ሰው ይሄንን ማስመልክቶ በዚህ መጠን ከተናገረ ከእግዚአብሔር ዘንድ የሰማው አንድ ድምጽ ስላለ ነው የሚል ነገር አንስተው እህቶቹ በቃ ተገቢ አሁን ብኛ በመንለው ነገር ያስቀምጣሉና ይሄን እንደታለ የገፋ ደምበኛ ኮንትሮቨርሲ ተከታይ ነው እንዴ የከታየ በኋላ ከስር ይጽፉልኝ ነው ሐዋርያው ጳውሎስ ጥያቄ ቢኖራት ወንዱን ወይንም ባሉን ተጠይቅ ሚገርም ነገር ነው አንድ ቦታ ላይ እንልክ እንደዚህ አይነት ኢንተርቪው ላይ አንዲት እህቴ ለመለሰችልኝ ነገር ልንገር ሚስት ለባሏ ትገዛ ነው የሚለው አለችኝ የሴት ራስ ወንድ ነው ይላል ይሄ ሁሉ ተከክለኛ እግዚአብሔር ቃል ነው አለች ትገዛ የሚለው አለችኝ ለኔትም እኔ ሁሉ ግዜ በየትኛው ሜሪያ ላይ ትምርት አርገ ይዤ ስለሚሄድ ነው ትገዛ የሚለው እኮ አለችኝ ለባሏ ነው እንጂ መንገድ ላይ ሁሉ ወጣላለው ወንድ አይደለም ትገዛ የሚለው አለችኝ ለባሌ ከዛለሁ ባሌ አድርግ የሚለኝ ነገር ሁሉ አደርጋለሁ ነገር ግን ያ የማስተዳደር ወይንም የካምፓኒ ፕሬዝዳንትነት ተሰጥቶኝና ችሎታውን አንካብቼ ካምፓኒ ሄጄ ኦርጋናይዜሽን ጋር ሄጄ እኔ ሴት ነኝና ፕሬዝዳንት መሆን አልችልም የግድ ወንድ ከላይ መሆን አለበት ትገዛ ስለሚል የሚል ቃል አይደለም ማለትኝ ዋው አልኩኝ ልክ ነው ወደ ቤታችን ስንገባ ሚስት ለባሏ ትገዛ ይላል ያቺ ሴት ግን ካምፓኒ አታስተዳደር ኦርጋናይዜሽን አታስተዳደር ትልቅ ፖዚሽን ላይ ባላት ጸጋ አትምራ አይደለም ያንን ደግሞ ሐዋርያው ጳውሎስ አንደኛ ቆሮንቶስ ምዕራፍ 11 ላይም ያለውን ነገር እየጠቀሰን ከመጣን ሁሉን ነገር ዘመን ተሻጋሪ ነው እግዚአብሔር ቃል ግን በኮንቴክስቱ ነው ወንድ ምን አይልበስ ነው የሚለው የሴትን ቃል
አው እና ረጅም ቀሚስ ለብሰው እስራኤልን ማገር ይመላለሳሉ አይደል እንዴ? ጌታ ኢየሱስም ረጅም ነው ከለበሰው። ስለዚህ በዛ ኮንቴክስት ስንመለከት ምን ለማለት ነው የፈለገው? ምንድነው ሊያስተላልፍ የፈለገው? እና ስለ ጸጉር ይናገራል፣ ስለ አለባበስ ይናገራል፣ ስለ ብዙም ይናገረው ነገር አለ። በዛ ኮንቴክስት ምን ለማለት ነው የፈለገው የሚለውን ነገር መረዳት ጥሩ ነው ብየላለሁ። ካለዛ አንድ ቁንጽል ሐሳብ ይዘን ሄደን እንደ ብዙ ጊዜ ጆባ ዊትነስ የዋ መስካሪዎች የሚባለው አንዲት ቃል ይዘው ሄደው ነው ያችን ነገር ይዘው ኢየሱስ አምላክ አይደለም ወደሚል ነገር የሚመጡትና ነገር ግን መጽሐፍ ቅዱሱ ሁሉ ጠቅላላ ምን ይላል ከዘፍጥረት እስከ ራእይ ድረስ ምንድነው የሚለው ይያልን መጽሐፋችንን በሙሉነት ስናጠናና ስናነብ ብዙ ነገሮችን እንማራለን በየስባለው። ወደሚቀጥለው ጥያቄ ከመሄድ በፊት ግን ወደ ሐሳቤ ስለመጣ ብነካው ጥሩ ነው በየስላሰብኩኝ ነው። ብዙ ጊዜ ማብረሰባችንም ወንዶች ላይ ትኩረት የማድረግ ነገር አለው። አሁን በብዙ እየተስተካከለ እየመጣ ያለ ይመስለኛል። ቤተክርስቲያናትም አካባቢም እንደዛው አንተ መሪነትንና መሪን ከተጽኖ ፈጣሪነትና ተጽኖ ፈጣሪነት ደግሞ ከሌሎች ጋር አያይዘ የነገርከኝ ስላለ ነው ይሄንን ሐሳብ እናነሳው በየተስፋ ጥሩ ሐሳብ ነው ብዬ ላነሳው የፈለኩት። ምናልባት አንዳንድ ቤት ውስጥ ወንዶቹ ስራ ፈጣሪ ተጽኖ ፈጣሪ ሆነው ቤታቸውን የመምራት ነገር ይኖራቸዋል፣ በተለይ በፋይናንሻል በተለያየ ነገር የማገዝና እህቶች ደግሞ ቤት ውስጥ በመሆን ልጆቻቸውን በማሳደግ በተለይ እንደኛ አይነት ካልቸር ውስጥ ባህል ውስጥ ያልደገሰው እንደዛ ነው። ብዙ ጊዜ እህቶች ብዙ ልጆችን በማሳደግ ትጉ ናቸው። ስለዚህ ልጆቻቸው ላይ መልካም ተጽኖ በመፍጠር ልጆቻቸውን ለአንድ መልካም ነገር የማብቃት ነገር አላቸውና ይሄ ከተጽኖ አንጻር ተጽኖ መፍጠር አልቻሉም ወይ? ይሄ ራሱ መሪነት አይደለም ወይ? ከተጽኖና መሪነትን ስታነሳልኝ የሆነ ስዕሉ ስለመጣልኝ ነው። ይሄን እንዴት ታየዋለህ? አንድ ምሳሌ ልንገር። ፓስተሩ ሰውየውን ላከው ሰርቬይ አድርጋለው። ስለ ሜሬጅ ያስተማረ ነውና ሰርቬይ አድርግ ሄድና የቤት ራስ ማን እንደሆነ ጠይቅና መልሱን እስቲ ዘህሊና። በቤት ውስጥ ትልቅ ተጽኖ የሚያመጣው ትልቅ ሴይንግ ያለው ማን እንደሆነ ጠይቅና ናለው። እና የታንክስጊቪንግ ዴይ ነበረ ኖርዝ አሜሪካን ውስጥ ነው። እየሄደ እያንኳኳ ተርኪ ይዞ እንደሮ የምትመስል ተርኪ ይዞ አንኳኩቶ ባልየው ይከፍትለታል። ሰውየው ሲከፍትለት አይ ይህንን ተርኪ ለታንክስጊቪንግ ከፈለጋችሁ የምትገዙ ከሆነ ብዬ ነው የመጣሁት ብሎ ሲል ባልየው ዞር ይልና ሃኒ ብሎ ይጠራል። ከዛ ሚስትየው ትመጣለች እና ሚስትየው ስትመጣ ይሄ ሰውዬ ተርኪ ለመሸጥ ፈልጎ ኑሯን ትገዛላችሁ ወይ እያሌ ነው ማን አለህና ነው ብላ ትለዋለች። ከዛ በኋላ እሺ ብሎ በቃ እሷ እንደዚህ ብላለችና ይቅርታ ይለዋል። እሺ ልና ወደ ሌላ ደግሞ ይሄዳል። አሁንም ያንኳኳና ሲጠይቅ የዚህ ቤት ራስ ማን ነው አለው። ሲያንኳኳ በርዮ ኦፍ ኮርስ ኢትስ ሚ አለ። አይ በቃ የቤቱ ራስ አንተ ከሆንክ ወሳኝ ነህና ይህንን ተርኪ እንድትገዛ ነው ብሎ ሲል ቆይ ሚስቴን ልጥራት አለ። ሚስቱን ጠራት እና ይህ ሰውዬ እንደዚህ እያለ ነው ብሎ ልክ ሴም ቲንግ ጥያቄ ጠየቀ። ከዛ አያያይ እኛ አንፈልግም ብላ ተቆጥታ በጣም ይቅርታ አድርግልኝ እንግዲህ እሷ ካለች ብሎ ዘጋው። ሶስተኛውም ጋር ሲሄድ የቤቱ ራስ ማን ነው አለ። እኔ ነኝ አለው። ስለ ተርኪው ተናገረ። አሁንም ያኛው ሰው እየጠራው ሚስቱን ጠራ። አንፈልግም አንተ ያየኸውን ሁሉ ነው መግዛት የምትፈልገው ብላ ቆጣ ብላ ሚስትየዋ። ከዛ ተመልሶ ሄደ። የሰርቬውን ውጤት ሊነግረው ወደ ፓስተሩ ሄደና ሲነግረው እንዴት ሆኖ አገኘ? ቴዎሬቲካሊ የቤት ራስ የሚለው ወንድየው ነው፣ ፕራክቲካሊ ግን ወሳኟ ሚስት ናት አለው። አይ ቲንክ አይ ብሊቭ ይሄ በየሁላችን ቤት የምናየው ነገር ነው። እኔ እግዚአብሔር የባረካት ሚስት ሰጥቶኛል። 30 ዓመት በላይ አብረንን ያለ ነው። ለእኔ ለምለው ነገር እሺ ትላለች፣ ለምለው መልካም የሆነ ሀሳብ ትገዛለች፣ በእኔ አገልግሎት በጣም ታምናለች። ግን ሺ ኢዝ ቬሪ ሻርፕ
በጣም ትልቅ እይታ ትልቅ ባላንስ ሊሆን አው ትልቅ ጸጋ ትልቅ አመለካከት አላት። ስለዚህ እሷን ማሳብ በጣም ኢንተርቴን ነው ማደርገው። ረዳት አይደለም የሚለው ከግራ አይደለም እኮ ከጎን ነው እሱ ራሱ ትልቅ መልእክት አለው እና ከጎኑ አይደለም የተፈጠረችው። ስለዚህ ሰፖርቲቭ ናቸው ክሬቲቭ ናቸው እና አይደለም ልጅ ማሳደግ እንዴ አሁንኛ ገርብት መጣ አብያኛ ገርብት መጣ ብሬድ ዊነሮቹ ሴቶች እኮ ሊሆኑ ይችላሉ ኖት ነሰሰርሊ ሄዶ ሰርቶ ገበሬ እንትን አርጎ ደክሞ ወጥቶ የሚያመጣው ወንድ ስለሆነ የምንልበት ዘመን ላይ አይደለንም። ሴቷም ወጣ ሄዳ ሰርታ ልጅ ከማሳደግ እንደውም ሰውዬው ይሆናል ልጆቹ ቢቢሲት የሚያረጋው። ስለዚህ በብሬድ ዊነርነት ደረጃ ከሆነ ሴቷ ገንዘብ አምጪ ሆና የምትገኝበት አለ። ሴቷ በጣም ሰባኪ ሆና ባሏ በጣም ቺፍ አካውንታንት የሆነ ትልቅ አገልጋይ አለች። እና ሁሉም በጸጋው ሁሉም በአይነቱ ኢንፍሉዌንስ የሚያመጣበትን ነገር ያድርግ ነው የሚለው። እና ኖት ገንዘብ ስላመጣች ገንዘብ ስላመጣ ብቻ ሳይሆን ወይ ልጅ ስላሳደገች ሳይሆን በቃ ግሬስ ያላቸው እህቶቻችን በብዙ አይነት መልኩ ተጽዕኖ አምጪ ናቸው በተለያየ አይነት መልኩ ብዬ በጣም አምናለሁ። ይሄንን ያነሳውል በአካባቢያችን ስላሉ እናቶች እና እህቶች አክብሮት ከፍ እንዲል የሚለውን ሐሳብ ከማንሳት አንጻር ነው። ምናልባት አንድ ነገር ካንተ ህይወት እኔና ወደ ቀጣይ ሐሳቦች እንምጣ። አንድ ወቅት ጅቡቲ ጎዳና ላይ ነበርክበት ታሪክ አለ። ለምሳሌ ያፋር ጎዳናዎችም ላይ ብዙ የተጓዝክበት ቅድም መግቢያ ላይ አሁንም ደግሜ ልጠቅሰው ነው ያነሳውቸው በመሪነት ያለፍክባቸው ታሪኮች አሉ። አሁንም ትልቅ ኢንስቲትዩት ነው የምትመራው ያውም ደግሞ ሊደርሺፕን የሚያሰለጥን ማለት ነው። እና አንድ ወቅት ግን በህይወት አጋጣሚ ጎዳና የነበርክበት ታሪክ አለና ዛሬ በጎዳና መሆን ወይም በዝቅተኛ ምንለው የኑሮ ደረጃ የትምህርት ደረጃ ወይም ሌሎች ምንጠቅሳቸው ነገሮችስ ማለፍ ነገ መሪ እንዳንሆን እንቅፋት መሆን ይችላል ወይ የሚል ሐሳብን ካንተ ህይወት እንደማርብየን ያሁኑ ከብዱኛ አይደለም ጥሩ ጥያቄ የምልህ ግን ጥሩ ነገር ነው ያስታውስከኝ ያለው። እና አንድ መጽሐፍ ያነበብኩኝ ይገርማል መሴጃችን ሁሉ how it would have been great and good if our message becomes a message of hope የተስፋ መልእክት በየትኛውም አይነት መንገድ የተስፋ መልእክት ቢሆን እንዴት ጥሩ ነበር ይያልኩ ያሰላሰልኩ ያሰብኩኝ አንድ ነገር አነበብኩኝ። ያነበብኩት ዊንስተን ቸርችል በእንግሊዝ ይገዛ በነበረበት ጊዜ በጣም በቃ ትልቅ ንግግር ያደርጋል ተብሎ ካሜራ ተዘጋይቶ ዩኒቨርሲቲ ኦዲቶሪየም ነው ኖት ለመያዝ ተዘጋይተው ተጠንቅቀው ሳለ ዊንስተን ቸርችል እንድችን 3 ቃላት 3 ጊዜ ብቻ ተናግሮ ወረደ ይባላል። Never give up. ያ የእንግሊዝ ትልቅ መልእክት ሆነ። እና ሰዎች መተው ጠየቁት ለምንድን ነው እንግሊዝ ናዚን እንድታሸንፍ የሆነችበት እንደው ትልቁ ነገር ምንድን ነው ብለው ሲሉት ሆፕ አለ። ትልቁ ዌፐናችን ለእንግሊዝ ሆፕ ነው አለ። እና እዛ ያነበብኩት መጽሐፍ ላይ የሚገርም ነገር ነው ሰው ያለ ምግብ 40 ዴይስ መኖር ይችላል ያለ ውሃ 40 ዴይስ መኖር ይችላል ያለ አየር 40 ሚኒትስ መኖር ይችላል ያለ ሆፕ ግን only 4 ሰከንድ። ዋው አልኩኝ ሰርቬው ኢማጂን ምግብም አይደለም ውሃም አይደለም አየርም አይደለም ሰው እንዲኖር ነገን እንዲቀጥል የሚያረጋው ሆፕ እንደሆነ ገባኝ። እና ያቺ ሜዳ ላይ ያደርኩባት የመጣሁት ሜዳ ላይ ከመድረሴ በፊት እየሄድኩኝ እግሬ እየዛለ መሽቶ በሩቅ ያሉ ከተማዎች የጭላንጭል መብራት አየን። አብረውኝ የሚመሩትን አብረውኝ ያሉት ያፋሮቹን ቋንቋ ስለማላቅ ምንድነው ብዬ ልጠይቃቸው አልቻልኩም። ያቺ በሩቅ የምትታይ ከአድማስ ባሻገር በሩቅ የምትታየው መብራት becomes my hope እና ጎሽ ደርሻለሁ ሩቅ ነው እኮ ገና ግን ደርሻለሁ እና ተጠንቀቅ ብለውኛል እዛ ሸዋ ላይ
እና ግን ደርሻለሁ በቃ ትንሽ ነው የቀረኝ የሚለው ነገር ያቺ እግዚአብሔርን ተስፋ አድርግ በርታ ልብህም ይጽና እንደሚል እግዚአብሔር ላይ ያለኝ ተስፋ ቀጠለ በቃ ደርሻለሁ ሊያደርሰኝ ነው አልኩኝ መንገድ ላይ ያደርኩኝ ብቻ ሳይሆን ከተማም ከገባሁኝ በኋላ መንገድ ላይ ማደርስ ጀምር በጣም ሆፕ ነበርኝ እዛ ጋራ የሚያልቅ ነገር እንደሌለኝ እግዚአብሔር አውጥቶ እዛ ጋር አምጥቶ ሜዳ ላይ ሊጥለኝ እንዳልሆነ ያንን ተስፋ ያደረኩ ነው። አሁንም ለሚገጥመኝ ቻሌንጅ ያስከደኝ ያለው ተስፋ ነው። ዛሬም እኮ የበረሃ ያልሆነ የመንገድ ያልሆነ በህይወታችን ውስጥ የሚገጥም በኑሯችን በአገልግሎታችን የሚገጥመን ብዙ ቻሌንጆች አለ። ምንድነው የሚያስከደህ ብለ ብትለኝ ተስፋ ነገ ይነጋል የማለት ነገር ይህን ልንገርህና መልሴን ልጨርስ በሁለተኛው ዓለም ጦርነት ላይ ራሽን ለጆች ለህፃናቶች ይሰጣሉ እና ዳቦ ይሰጣሉ እና ዳቦ ሊያልቅ ነው ራሽን ላይመጣ ይችላል ተብለው ሲነገር ወይም እነዚህ ፊድ የሚያረጋቸው ይቆርሱና እቺኛዋን ለነገ ይሏቸዋል እነዛ ህፃናቶች ከመተኛታቸው በፊት ነገ የሚበላል ብለው ለነገር አሳቸውን አዘጋጅተው በደስታ ተኝተው ያድሩ ነበር hope is everything ስለዚህ በምንም አይነት ነገር ዛሬም ቻሌንጅ ውስጥ ያሉ ሰዎች never give up never give up never give up ነው ማለት እግዚአብሔርም ተስፋ ላይ አይቆረጥበትም እግዚአብሔር ተስፋ የማይቆረጥበት አምላክ ነገር ግን ተስፋ የምናደርገው አምላክ ስላለ ዛሬ እንደመሻይ ቀርም ነገ ይነጋል የሚለው ነገር ዛሬም ለኔ አንከር ነው ያ ሾ ላይ ቁጭ ብለን ብዙ ምንጫወተው ሐሳብ ይሆናል በየተስፋ አርጋለሁ ያንተ የህይወት ጉዞ ብዙ እኔ ስሰማ በጣም ስለምማርበት ዛሬ ምናልባት ይሄኛው ሐሳብ ላይ ስለምንቆይ ብዙ ጊዜ ወደ መሪነት መለሳለሁ ለውጥ ግን ምንድነው ስለ ለውጥ አውርተን ከለውጥ ጋር ተያይዞ መሪነት እንድናነሳ ስለምፈልግ አይ ቲንክ ብዙ ዴፊኒሽን ሊኖረው ይችላል ግን ለውጥ እንግሊዘኛው ኢትስ ኤ ፕሮግረስ ትናንትና ባለህበት ነገር አለመቀመጥ በህይወት ይሁን በአሰራር ይሁን በአመለካከት ይሁን አዲስን ነገር ለማየት ራስን ማዘጋጀት የእግዚአብሔር ቃል እኮ ማለዳ ማለዳ የእግዚአብሔር ምሕረት ታማኝነት አዲስ ነው እግዚአብሔር ሁሉ ጊዜ ለእለቱ የሚያዘጋጀው ትናንትና ያላየነው ዛሬ ልናየው የሚገባን አዲስ ነገር አለ እና ሁሉ ጊዜ አዲስን ነገር ለማየት የሚፈልግ ሰው ራሱን ያሳድጋል ለወደት ወደ ለውጥ ለውጥ ማለት ምንድነው ትናንትና በነበርኩበት ነገር እንዳልቆይ ዛሬ አዲስን ነገር ለማግኘት አዲስን ነገር ለማወቅ አዲስን ነገር ለማድረግ ራሴን ማዘጋጀትና ወደዛ ፕሮግረስ መሄድ ማለት ነው እና ምን ይላሉ የለውጥ አስተማሪዎች if you are doing the same thing that you had been doing yesterday change will never come ይላሉ ትናንትና ስታደርገው የነበረውን ነገር ያደረክ ምትጠብቅ ከሆነ ለውጥ አይመጣም ማለት እንግዲህ ለውጥ ምን ማለት ነው ትናንትና ሳደርገው ከነበረው ነገር የተለየ ነገር የሚለውጥ ነገር አሁን ለምሳሌ አብይን ትናንትና ስታደርገው የነበረው ነገር ነው እንዴ ዛሬ የምታደርገው ቃለ መጠይቅ ይብል አይ አይደለም ዛሬማ አዲስ ነገር ለመስማት አዲስ ነገር ለማግኘት አንተን ነው ኢንተርቪው ማድረገው ትናንት ደግሞ ኢንተርቪው ያደረኩት ደግሞ ሌላ ሰው ነው ለምንድን ነው ብዬ ስል ለውጥ ለማምጣት ስለመፈልግ በሰው ህይወት በሰው አመለካከት በሰው አስተሳሰብ በሰው ድርጊት በፖለቲካው በስፕሪቹዋሉ ነገር ላይ ለውጥ ለማም እንዲመጣ ስለመፈልግ ይሄንን ነገር አደርጋለሁ ለውጥ ደግሞ የሚመጣው ከምንሰማው ነገር ነው የምንሰማው ነገር ሰው እንደሚያስበው እንደዛው ነው ይላል ምሳሌ 23 ላይ ሐሳባችን አመለካከታችን ሲለወጥ አይደለም እየተለወጠን ምን መጣው ሰው የሚያስበውን አይደለም የሚያደርገው ስለዚህ ምናረጋው ነገር ሁሉ ማለት ለውጥን ጀነራላይዝድ እንዳናረጋው መጠንቀቅ አለብን ለውጥ ለጥሩም አለ ለውጥ ለመጥፎም አለ ለውጥ ለአመጽም አለ ለውጥ ለልማትም አለ እኛ የምናወራው ለልማት የሆነው ለፖዚቲቭ የሆነው ቀና ለሆነው በሰዎች ህይወት ውስጥ አንድ ተጽዕኖ አምጥቶ እነዛን ሰዎች ለጥሩ ነገር የሚያደርግ ወደ ጥሩ ነገር የሚያሳድግ ማለት ነው ሰውየው ስለለውጥ አሰበ ስለለውጥ አሰበና ወደ እግዚአብሔር ጸለየ እግዚአብሔር ሆይ ዓለምን እንድለውጥ ባክር ዳኛለው እግዚአብሔር አልሰማውም እሺ በጣም ትልቅ ጥያቄ ነው የጠየቅኩት ማለት ነው እግዚአብሔርን አገሬን እንድለውጥ አለ አሁንም እግዚአብሔር አልሰማውም እሺ ሰፈሬን አለ እግዚአብሔር አልሰማውም
እንዲ የጸለየ በቆየ ቁጥር ወደ 87 አመት ሆነው እና ሪያላይዝድ ሲያደርግ ለካለው ተከራስ ነው የሚጀምረው ባክ ጌታው ቼንጅ ሚ ያለ እግዚአብሔርን ግዜ ጸሎቱን ሰማው ይላል ጸመዘው ከራስ ነው የሚጀምረው ይላልው ስለለውትና ራስን ለመለወጥ ማንበብ መጸለይ መማር ማወቅ እነዚህ ነገሮችን ሁሉ ማደርገው መለወጥ ትናንትና የነበርኩበት ነገር ላይ እንዳልሆን ማለት ነውና ፕሮግረስ ያልኩት እድገት ያልኩት ከልጅነት ከአራስነት እዚህ አይደለም የደረስነው እየተለወጥን ነው የመጣነውና ለውጥ ዴፊኒሽኑ ብዙ ነው ስለ አስተሳሰብ እናነሳለን ፕሮግረስ ያልከው ነገር ተመችቶኛል ለውጥ ፕሮግረስ ነው ያልከው ነገር እና ካንድ ከነበርን በደረጃ ወደ ሌላ የማድረግ ነገርና ተደጋጋሚ ያለ ማድረግ አንድ ነገር በተለየ ሁኔታ ማድረግ ነው የሚል ነገር ብዙ ጊዜ ግን ቀደም ካነሳውልህ ነገር አንጻር ለምሳሌ ማህበራዊ ሚዲያንም ብትመለከት ቤተክርስቲያን አካባቢ እኛም ሻይ ስንጠጣ የቤተክርስቲያንም የሀገርም የግላችንንም ጉዳይ እናነሳለን እኔኮ በቃ እንት አይነት ችግር አለብኝ እንዷል ወደውም ምን ነው ጉዳይ አለብን እንደ ሀገር ይሄንን አንወደውም ምን ነው ብዙ ነገር አለ እንደ ቤተክርስቲያንም እናነሳው ብዙ ነገር አለ ይሄ ነገር ቢለወጥ ለውጥ ብዙ ሰው ለውጥ ፈላጊ ነው ብዙዎቻችን ግን ለውጥን ምን ፈልገው ከአንድ ወይ ከተቋም አመራር ወይ ከሌሎች ከኛ ውጪ ካሉ ነውና አንተ ለውጥ ከራስ ይጀምራል የሚል ነገር ተህልኛልና ሌሎችንስ ለውጦች እንዴት ማስቀየር ይችላል የሚል ሐሳብ አነሳብኛል አይ ቲንክ የትኛውም ለውጥ ልክ ፕሮግረስ እንዳልኩት ኢትስ ኦልሶ አ ፕሮሰስ ለውጥ ምንም አይነት ለውጥ በአንድ ጊዜ አይመጣም ማለት እኔ አሁን ዛሬ ጂም ገብቼ ነገ ስታገኝኝ ታያለ የተለወጥኩት በቃ ቤሌ ሁሉ በጣም ስሊም ሆኖ ብየብል ትስቅብኛል ነው ኖት የት ዴር ነው የምትለኝና ፕሮሰስ ነው ፕሮሰስ መሆኑን እንረሳለን ኖርዝ አሜሪካ ያደገው within a process of time ነው ከብዙ ውጣ ወረድ ስሌቨሪ ጠፍቶ ጥቁሮች መቃጠል አቁመው እዚህ ደረጃ ላይ ተደርሶ ጥቁር ፕሬዝዳንት የሆነበት ጊዜ ላይ ደርሰናል ግን it's not overnight አይደለም it's a process እና አብሬ ስለ ለውጥ ስናገር ከጠየቀኝ ነገር ጋራ ለውጥ ዲሲፕሊንን ይጠይቃል አሁን ፕሮሰስ ነው ብለን ስንል እና ዲሲፕሊነሪ ላይፍ አለኝ ወይ አንድ ቦታ ላይ ሳስተምር የዚህ ዲሲፕሊነሪ ላይፍ ብለን የምንለው ደጋግመን ስናደርግ ያ ነገር ሃቢቹዋል ሲሆን ያ ሃቢት ወደ ፓተርን ሲለወጥ በቃ ደጋግመህ አድርገህ መስመርና ስርዓት የያዘ ነገር ሲሆን ግን የመጨረሻው ደግሞ ፓተርኑ ፓተንት ሲሆን ማለት ነው የራስ ሲሆን ያንተ ሲሆን ማንነት ሲሆን ማለት ነው እነዚህ ግን እዛ ፓተንት ላይ ልክ ማህተም እንደማለት ነው ያ ያንተ የሆነውን ነገር ላይ እስከምትደርስና የምትፈልገውን ነገር ላይ እስከምትደርስ ድረስ ይሄ ዲሲፕሊን ሪል ላይፍ ያለ አሁን ብዙ ጊዜ ሯጮች ሮጠው ብለና ጨብጭብላቸዋለን ኳስ ተጫዋቾች ወይንም ደግሞ ባስኬትቦል ፕሌየሮች እንዴት አድርገህ ነው ብለ ማይክል ጆርዳን ስትጠይቀው ባዮግራፊውን ሳነብ 900 ምናምን ጊዜ እስት ነበር አለ ባስኬትቦል ላይ ግን he keep on doing it ማይክል ጆርዳን እስከሚሆን ድረስ ፔሌ የንጉስ እና ዲሲፕሊንን በጣም ይጠይቃል ባለንበት ኤሪያ እኔ ፔሌ መሆን የለብኝም ነገር ግን ባለኝ ኤሪያ ላይ መሆን የምፈልገው ነገር ላይ ራሴን ዲሲፕሊን አድርጌ ያ ነገር ሃቢት እስከሚሆነኝ ፓተርን እስከሚሆነኝ ፓተንት እስከሚሆነኝ ድረስ ደጋግሜ አነባለሁ ወይ ደጋግሜ ዘጋጃለሁ ወይ በቃ መሆን ያለብኝ ነገር እንደሆን ራሴን አዘጋጃለሁ ወይ ብዬ ምል ከሆነ ያ ተፈላጊው ለውጥ ይመጣል ብዬ አስባለሁ እና ለውጥን ዊዛውት ዲሲፕሊን አታደርገው እንዲያውም የዚህ ምን የሚሉት ነገር አለ ዲሲፕሊን አድርግ ነገር ግን ሴም ታይም ደሞ ፕላን አድርግ if you fail to plan that means you plan to fail ይላሉ እቅድ አውጣ ጎልህን ሴት አፕ አድርግ ይላሉ አሁን ስለ ለውጥ ሳወራ በሊደርሺፕ አስተማሪዎች ጎል እና ግሮዝ ብለው ቨርስ አርገውታል ጎል ቨርስ ግሮዝ የትኛውን ነው የምትመርጠው ይላሉ ጎል ከሆነ ሴት አፕ ታደርግ አንድ ቦታ ላይ ስትደርስ ታቆማለህ ግሮዝ ግን ከሆነ ማቆም የለውም ሁሌም በለውጥ ሂደት ውስጥ ኖራለሁ
ያነሳው ነገር አለ ለውጥ ከምን ሰማው ነገር ይጀምራል የሚል ነገርና ምናልባት ይሄ አስተሳሰብ ከሚለው ነገር ጋር ይገናኛል እሱን እንዴት ነው እናየው እኔ ማለት የራስ ተመክሮ ነው እንግዲህ በእነዚህ ዘመናቶች በእነዚህ እድሜዎች ኢንቴንሽናል ሆናለሁ አንድ ነገር ለማደርገው ነገር ኢንቴንሽናል ሆናለሁ መለወጥ ለምፈልገው ማደግ ለምፈልገው ቅድም እንዳልኩ ማንበብ አለብኝ ይላለሁ በጣም የምቀርበው የራሴ የሆነ ሰው ኮች ቢያደርገኝ ቢመክረኝ ሜንተር ቢያደርገኝ ይላለሁ አንዳንድ ታፍ ኩዌስቸን ሲኖርኝ የምጠይቀውን ሰው ጠይቅና ያላየሁትን እይታ ሊያሳየኝ ይችላል ብየላለሁና አይ ቲንክ ለውጥን በራሴ ሳየው seeing yourself in the mirror የሚለው ነገር ሁሉ ጊዜ ራሴን አይቼው ማታ ቤት ስገባ አሁን ካንተ ጋር ውዬልም I will take time of reflection ጊዜን እንዴት ነው ያሳለፍኩት የሚጠቅም ነገር አደረኩኝ ወይንስ ደሞ እኔስ ደሞ የሚጠቅመኝ ነገር አገኘሁኝ ብዬ ራሴን ጠይቀዋለሁ ምክንያቱም ቆሮንቶስ ምዕራፍ 11 ላይ unexamined life ይላል ራስን ያልመዘነ ህይወት ቻሌንጅ ይገጥመናል በጣም ከባድ ነገር ይገጥመናል ልንጠላ ልንወደድ እንችላለን ነገር ግን ሰዎች ምን ይላሉ ከሚለው ይልቅ እኔ ማደግ ባለብኝ ደረጃ ላይ ያደግኩ ነው ወይ መለወጥ ባለብኝ ነገር እየተለወጥኩ ነው ወይ መሆን የምገባኝ ነገር እየሆንኩ ነው ወይ ምክንያቱም discouragement በፌስቡክ በተለያየ ነገር ይመጣል ሊያቆም የሚችል ግን ጌታ ኢየሱስን ደግሞ በኤልዜቡል ያወጣል ብለውታል በዘመንዝርና የተወለደ ይያሉ ሊያቃለሉት ፈልገዋል ነህሚያን ተስፋ ለበማስቆረጥ ይሄኮ ቀብሮ ቢወጣበት ብለዋል ሰዎች ምን ይላሉ የሚለውን ነገር በጣም ኢንተርቴን የምናረጋው ከሆነ እዛ ጋር አንቆማለን ግን ራሳችንን በመስተዋት እንመልከት በእግዚአብሔር አይን ስታይ በራሴ ስታይ በሚቀርቡኝ ወዳጆቼ ስታይ በመካሪዎቼ ስታይ ትክክለኛውን ነገር እያደረኩ ነው ወይ በቅንነት እየሄድኩኝ ነው ወይ ምክንያቱም ሰዎች ቀንተውብህም እኮ እኛውን ስድብ ነው ንግግር ነው ነው ምንለው አይደለም የሰው ጥጉ እኮ አንበሳ ጉርጓድ ውስጥ ያስጥልሃል እኮ ያለ ጥፋትህ ብሎ ይምናና ሌሎች ሰዎች ቢጠየቁት እሱኮ አመጸኛ ንጉስ እኮ አልታዘዝ ብሎ ነው የሚል አይጠፋም የራሱ ወዳጅ ይሆኑት ነገር ግን he was just focusing እና በጣም ደስ የሚለኝ ቃል አለ ቀድሞ ያደርገው እንደነበረ እንደዚሁ አደረገ ይላል በቃና ቀድሞ ይጸልይ እንደነበረ መጸለዩን ቀጠለ እግዚአብሔርን ፊት ይፈልግ እንደነበረ እግዚአብሔርን ፊት ፈለገና ዳንኤል 6 ላይ መጣና ንጉሱ መጀመሪያ ምርቃት መረቀው wishful thinking ሆነ ሁሉ ጊዜ የምታመልከው አምላክ ያድንህ አለው ምርቃት ነው ሁለተኛ ላይ ጊዜ ደግሞ መጣና ሁሉ ጊዜ የምታመልከው አምላክ ሊያድንህ ይችላልን አለው ጥያቄ ነው አንተ ታምነዋለህ አንተ ታመልከዋለህ ሁሉ ጊዜ ይገርማል ባስቸጋሪውም ሰዓት ያመልክ ነበር በጥሩም ሰዓት ያመልክ ነበር ፎከሱን እግዚአብሔር ላይ ነበር ያደረገው የሚገርመው የጠሉት ልጋይ አንጃ ግራንጃ ሊገጥማል ሞከረም ለነሱ ምላሽ ሊሰጥ አልፈለገም እነሱን ጀስቲፋይ ሊያደርጋል አልፈለገም እና መጨረሻ ላይ ቅንነት ተገኝቶብኛል አንተንም አልበደልኩም ስለዚህ እግዚአብሔር አፎችን ዘጋ ይላልና እግዚአብሔር አፍን ይዘጋል የክፉን አፍ ይዘጋል እኛ ግን ምን እናደርግ በተለይ በለውጥ ሂደት ላይ የሚሄድ ሯጭ ይህንን ልንገር ለኔ በጣም ስለጠቀመኝ ከዚህ በፊት የሰማሁት ነው ሯጩ ስቴዲየም ውስጥ ገብቶ ይሮጣል እና ሲሮጥ አሸናፊ ለመሆን ነው ትሮፊ ለማግኘት ነው እና ሲሮጥ ሰው ሲያጨበጭብለት ስቴዲየሙ ላይ ያለው ታንክ ዩ ብሎ ቢል ይቀደማል አሁንም መሮጡን ቀጠለ ልፍስፍስ ይኸው ተቀደምኩ ምናምን ብለው ሲል ቆይ አገኛለሁ ብሎ ቢል አሁንም ይቀደማል የሯጩ ትሮፊውን ለማግኘት ዋንጫውን ለማግኘት ፎከስ ማድረግ ነው ያለበት እና እኛ በህይወት ሩጫ ላይ ነን ያለነው ለውጥ ለማምጣት ነው በመጨረሻ አክሊልን ለመቀበል ነው ዋጋ ታላቅ ነው ብለን እንደ ስራችን የሚከፍለን አምላክ አለ ስለዚህ ልናድግ ካለበት ልንለወጥ ካለበት መለወጥ አለብን ብለን ከመናምንበት ዲስትራክት ሳንሆን ዲስትራክት የሚያረጉ ነገሮች ብዙ አሉ እኔ ይገጥሙኛል ግን I think አገሬ መጥቼ እንድቆይ ያደረገኝ እንደሱ መሰለኝ ፎከስ ማድረግ እንግዲያው ለውጥን ስታነሳልኝ ከፕሮግረስ ጋር ስታልኛል ከእድገት ጋር
ዲሲፕሊን ወይም ስርዓት ምግባር ወይም ስርዓት ያንን የማድረግ ነገር አንስተልኛል፣ ትኩረት የማድረግ ነገር አንስተልኛል። ይሄ ሲያሳየኝ እነዚህን የሚያደርጉ ተጽዕኖ ፈጣሪ የሚሆኑ ሰዎች ላይ የማየው ነገር ከመሆን አንጻር ነው። ቀጣዩንም ማነሳለህ ወደ መሪነት ልመልሰ ስለፈለግኩ ነው። እና ለውጥ ናፋቂዎቹ ናቸው መሪዎቹ። እንግዲያው ለውጥን የማይፈልግ መሪ ነኝ ባይ ካልሆነ በስተቀር መሪ ሁል ጊዜ በሰዎች ህይወት ውስጥ ለውጥ ለማምጣት ሐዋርያው ጳውሎስ በነገር ሁሉ ወደ ክርስቶስ እንደግ ይላል። ወደ ሙላቱ ሙላታችን ሰው አይደለም፣ እኛ መድረሻችን ሰው አይደለም፣ ጣራችን ሰው አይደለም፣ ክርስቶስ ነው። እና እንደገና ሌላ ቦታ ላይ ሄደና ማደግህ በነገር ሁሉ ይገለጥ ይላል። በቃል በንጽህና በኑሮ ለሚያምኑት ምሳሌ ይሁን። ዶንት ኤቨር ስቶፕ። ስለ ራሱ ሲናገር ምን አለ? ይህንን ለማገናኘት ፈልጌ ነው። ስለ ራሱ ሲናገር አደራህን ክረምት ሳይመጣ በፊት በርኖሱን መጽሐፉን ብዕሩን ሁሉ ይዘህልኝ ና ያለ። ይህ 30 ዓመት በላይ ያገለገለ እስከ ሶስተኛ ሰማይ ድረስ የተነጠቀ ኔቨር ስቶፕ ግሮዊንግ እና እሱ ተለውጦ ሌሎች እንዲለወጡ የሚፈልግ ነው። እና ጢሞቴዎስን እባክህ ማደግህ በነገር ሁሉ ይገለጥ፣ ማገልገልህን ማደግህን አታቁም ይላልና በሌሎች ሰዎች ህይወት ውስጥ ለውጥን ለማምጣት ግድ የሌለው ከሆነ በጣም ቸልተኛ መሪ ነው። ስለ ሌላውን ግድ አይለውም። ስለዚህ በመሪ ካታጎሪ ለማስቀመጥ ያስቸግረኛል። ለውጥን ከራሳቸው ጀምረው ማደጋቸውን ሳያቆሙ በሌላው ሰው ለውጥን ማየት አይደለም፣ አካባቢን ለመለወጥ፣ ስፍራን ለመለወጥ፣ ሁኔታን ለመለወጥ፣ ህዝብ እንዲለወጥ። ይህን ልንገርህና ልጨርስ። ሮሜ 8:29 ላይ የልጁን መልክ እንዲመስሉ አስቀድሞ ወስኗል ይላል። እግዚአብሔር በሰዎች ህይወት ለውጥን ማየት ስለሚፈልግ እንዲመስሉ የወሰነው እንኳን እንደዚህ ነው። ስለዚህ ሐዋርያው ጳውሎስ ያ ስለገባው ያንን ጻፈ። ልብ አድርጉ፣ እሱ የሚፈልገው እግዚአብሔር የሚፈልገው የልጁን መልክ እስከምንመስል ድረስ እየተለወጥን እንድንመጣ ነው። ስለዚህ ለውጥን የማይፈልግ መሪ መሪ አይደለም። ወደ አንተ ከአንተ ልምድ እንድንቀስም አስቤ ነው። ቅድም መሪነት ስልጠና ይፈልጋል ብለኸኛል፣ አባቶቻችንን ጠቅሰን በተነጋገርንበት ቦታ ላይ። አንተ ደግሞ የትልቅ ኢንስቲትዩት ነው የምትመራው፣ አሁን የሚያሰለጥነው መሪነትን ነው። እና ምን ያህል ለመማር ዝግጁ ነን? ምን ያህልስ ፍላጎት አለ? ብዙዎቻችን ቅድም እንዳልኩት ለውጥ ፈላጊ ነን። ለውጥ ደግሞ ከግለሰብ ይጀምራል ብለህናል። አንዱ ደግሞ በስልጠናም በመማርም ነው። እና በቤተ ክርስቲያን አካባቢ በተለይ ለመማር ምን ያህል ዝግጁ ነው? እናንተ ጋር ወረፋው እንዴት ነው የሚለውን ሀሳብ ለማንሳት ታንኪ። በጣም ቅድም ስናገር ስለ አባቶቻችን ወይንም ደግሞ ስለ ቤተሰቦቻችን ፒኤችዲ አላገኙም እንጂ ወይም ፒኤችዲ ያላገኘ ሁሉ መሪ አይሆንም ማለት አይደለም ብዬ ስል፣ እነሱ እኮ በኤሪያቸው እያደጉና ያደጉ የሚሄዱ ስለነበሩ ነው። በግብርና በላቸው፣ በጦር ልምድ በላቸው፣ እና አጼ ቴዎድሮስ በላቸው፣ ሌሎችም በላቸው ባሉበት ኤሪያ ላይ ባገኙት አጋጣሚ ራሳቸውን ለማሳደግ ይጥሩ ነበረ። የጣሩትን ጥረት ደግሞ በተግባር አሳይተውታል። ስለዚህ ለማደግ መፈለግ ኢንቴንሽናል ሆኖ እማራለሁ፣ ቤሪያም ሆነ ሌላ ትምህርት ቤት ሄጄ እማራለሁ ብሎ የሚል ሰው በጣም ኢንቴንሽናል ሆኖ ለማደግ የፈለገ ነው። አሁን ምን ገጥሞሃል፣ ምን አይተሃል ብለህ ብትለኝ ኢንቴንሽናል ሆነው በጣም ኢገር ሆነው ለመማር የሚፈልጉ አሉ። በጣም በጣም የሚቸኩሉ የሚጓጉ፣ በቃ እንደው በቃ በነፃ አስተምሩን በዚህም አስተምሩን የሚሉ። እንደገና ደግሞ ሌላ ክፍል አለ፣ ወረቀት ብቻ ስጠኝ እንጂ ብማር ባልማር ይዳዝ ማተር። ስለዚህ ያንን ወረቀት በጣም የሚፈልገው ሄዶ ሊቀጠርበት ነው፣ የደሞዝ ጭማሪ ሊያደርግበት ነው። ይህንን በጣም አዝኜ በአንድ ቦታ ላይ በብቃት ደረጃ የብቃት ከሚሰጠው ክፍል ጋራ የዛ ኃላፊ ከሆነች እህት ጋር ስነጋገር ነበር። የምን አሁን የብቃት ክፍል ተብሎ ብቃት የሚመዘንበት ምክንያት እኮ በየወርክፎርሱ ሲገቡ በብቃት የሚሰሩ ሰዎች እንዲኖሩ
በየትኛውም ማቅጣጫ ኦርጋናይዜሽንን ድርጅትን ኤንድ ፕሮፊትን በበቃ ደረጃ ላይ የበቁ ሰዎች ከተቀመጡበት ለህዝቡ የሚያስፈልገውን ሰርቪስ ሰጥተው ይሸኙታል። እኔ አሁንም የመጣውበት ሀገር እንደዛ ነው። የበቁ ሰዎች በቦታው ላይ ይቀመጣሉ፣ የሚያደርጉትን ነገር ያውቃሉ፣ ስጠይቃቸው ይመልሳሉ፣ ትክክለኛ ሰርቪስ ሰጥተው ይሸኙሃል። ስለዚህ ወረቀት አይደለም፣ የወረቀት ቾኮላ አይደለም፣ የውሸት ወረቀት ለማግኘት አይደለም። ትምርቱን ተምረው አግኝተው ታውቀውት እኛ አሁን በጣም የምንጥረው አስተማሪዎችን እንኳን አሳይንድ ስናደርግ የአስተማሪውን ባክግራውንድ ሁሉ ለማጥናት ነው የምንሞክረው። ጥሩ አክሬዲትድ የሆነ ነው ወይ? ክሬዲቢሊቲው ስትሮንግ ነው ወይ? የሚፈልጉትን እዚህ ጋር መቼም አንድ ሰው መጣ እሺ ሰው መጣ የሚፈልጉትን ነገር አግኝተው ነው ወይ የሚሄዱት? ወደዛ ብቃት የሚያመጣቸው ሰው ነው ወይ የተመደበው? እንደዛ ያልሆነ ሰው ደግመን ያልጠራ ነው አለ፣ አንፈልግም ብለን ያልነው አለ። ለምንድን? በሰው ህይወትና በሰው ጊዜ መጫወት ስለሚሆን ማለት ነው። ስለዚህ ተማሪዎች ሲመጡ ዛሬም ወደፊትም እንደው እንትንም ብለው ለመማር ኢንቴንሽናል ካደረጉት የትምርቱ ነገር እኛን ይለውጠናል ብለው ካመኑ ያ ያገኙትን ደግሞ ሄዶ ፕራክቲካል ካደረጉት ዴፊኒትሊ እነሱም ይለወጣሉ፣ ሌላም ይለወጣል። ስፍራውም ቦታውም ሁሉ በተለወጡ ሰዎች ይሞላሉ። እና ምክንያቱም ሞቷችን ብቁና ጤነኛ መሪዎችን ማፍራት የሚል ነውና መብቃታቸው ብቻ ሳይሆን ካራክተራቸው ጥሩ ሆኖ ይወጣል ወይ የሚለው ነገር ላይ ፎከስ እናደርጋለን። ጥያቄ መልሽልኝ እንደሆነ አላውቅም። ምናልባት እዚህ ላይ ብትጨምርበት ደስ የሚለኝ፣ እናንተ በጣም በሰፊ ዝግጅት ነው ስልጠናውን የጀመራችሁት። በተቋም ደረጃ ግን የጠበቃችሁትን ያክል ተማሪዎች ያገኛችሁ አይመስለኝም። ነካካኝ ነው የሚባለው። እንዴት ጓጉች እንደመጣሁኝ ታውቃለህ። መቼም እኔ የመጣሁበት ጊዜ ያው እየመጣሁ እየሄድኩ ነው። የኮሮና ጊዜ ነበረ እና ብዙ ሰዎች እንዴት በዚህ በኮሮና ጊዜ ማን በቃ ኦልሞስት ኮሮናው እያለቀ ነው፣ ግን እንዴት በዚህ ጊዜ ትምህርት ቤት ትላለህ? ማን ይመጣልሃል? እንኳንስ ተማሪ አስተማሪ የማይመጣልህ የሚል ኢንፎርሜሽን ነበር የደረሰኝ። ነገር ግን በጣም ኮንፊደንት ሆኜ እግዚአብሔርን ተማምኜ ስለሆነ የጀመርኩት ዋጋ ቢያስከፍል እንኳን ብዬ ሰፖርት በሚያደርጉኝ ሰዎች ሰፖርት ተደርጌ ትልቅ ፓርቲሽን ክፍሎች አሰራሁኝ፣ 6-7 ክፍል እና በቃ ሰው ሁሉ የመሪነት ትምህርት እግዚአብሔር ይመስገን ብሎ የሚሮጥ ነበር የመሰለኝ። የሮጡም ሮጡ ያሮጡም አሮጡ እና ኤክስፔክቴሽኔ ድንጋጤ ፈጥሮብኛል። ምክንያቱም እነዛን 5-7 ክፍሎች ምን ላደርጋቸው? ራሴን ቼክ አደረግኩኝ፣ ቤሪያን ቼክ አደረግኩኝ። ምንድን ነው የጎደለን? እንደው ማሟላት ያለብን ነገር አለ ወይ የሚለውን ነገር ስመለከት ትምህርቱ፣ ካሪኩለሙ፣ አስተማሪው አብረን እንደው አክሬዲትድ ከሚያደርጉን ትምህርት ቤቶች ጋር ለመነጋገር አይ ሪመምበር ላፕቶፔን ይዤ አክሬዲት ከሚያደርገን ትምህርት ቤት ጋር እየዞርኩኝ በዙም አሳያቸው ነበር። ይሄ ነው ምናምን ኢዳዝንት ሉክ ላይክ ኒው፣ በደንብ የተደራጀ ነገር አለው፣ በጣም ነው የሚገርመው ብለው እነሱ ኤክሳይትድ ሆነው ቢግ ቲንግ ጠበቁ ማለት ነው። እና እንዲያውም አንዳንዶቹ መጥተው በኦንላይን ሁሉ ማስተማር እንትን አሉ ጀመሩ ማለት ነው። እና የእኔ ጉጉት ሰው ሁሉ ብቁና ጤነኛ መሪ ሆኖ ለመማር ለመዘጋጀት ዋው ብሎ ይጎርፋል ብዬ ነበረ። አልጎረፈም። እና አንድ ሞመንት ላይ በቃ ዲስከሬጅ ሆኜ እንደ ጴጥሮስ መረቤን አጥቤ ብሄድ ይሻላል ወደ አገሬ ወደ ካናዳ እስከምል ድረስ ደርሼ ነበረ። ነገር ግን ነው ሶ ራይት ወይት ቀስ እያለ ፕሮሰስ ነው ትሌለ እንዴ እና የተተከለ ነገር ወዲያው አይበቅልም የሚለው ነገር ከሰጠኝ እግዚአብሔር ከሰጠኝ ሸክም ጋራ እኔ አሁን በጣም ፉል ኦፍ ፓሽን ወይንም ፉል ኦፍ ኮምፓሽን ነው። መኪና ስንነዳ ወይንም ደግሞ በመንገድ ላይ ስንሄድ ሰውን ሳየው ለማለት አይደለም፣ እኔ ፍላተሪንግ ነገር አልወድም እና በጣም ኮምፓሽን ነው የሚሰማኝ ይሄ ሚስ ያደረግከው ሰው እና በምንድን ነው ለውጥ ላመጣ የሚችለው እችኛዋን ኤሪያ ላይ ከደፈንኩኝ እኮ ቼንጅ ዊል ካም እና አሁን እየተደሰትኩኝ ነው ባሉት ሰዎች ባሉት አስተማሪዎች ባሉት አብረውኝ ባሉት እንደገና እግዚአብሔር ይህንን ሲዝን አምጥቶ በጣም እየተደሰትኩኝ ነው። ያ ዲስከሬጅመንት ጠፍቶ
ኔቨር ጊቭ አፕ ብዬ እንዳልኩ አሁን ደግሞ ሌላ ታሪክ ላይ ደርሻለሁና እግዚአብሔርን እየመሰገንኩ ነው። ምን ያህልስ ምለ በተለይ ቀድም እንዳልከው ያስፈልጋል ከተባባልን ስልጠና ባለንበት በየትኛውም ዘርፍ ላይ መሰልጠን ምን ያህል ያስፈልጋል? ምን ያህል ሰው መነሳት አለብን? ሁላችንም ለውጥ ፈላጊ ነን። ሁላችንም የሆነ ነገር እንዲሆን እንፈልጋለን በግልም እንደ ሀገርም እንደ ተቋምምና ከመሰልጠን ነገር አሁንም ከመናወራው የመጨረሻው መስከረም ወር መጨረሻ ላይ ነው ያለነው። ከዚህ ቀን ጀምሮ ሰዎች ወደ ተለያዩ ተቋም መሄድ የሚችሉበት ምናልባት ማጠቃለያ ቀኖች ጋር ነው ያለነውና ይሄንን ምን ያህል ተመክራለህ? እሱን እናሳና ወደ ቀጣይ ጥያቄ ልሂድ። ከጠየቀኝ ጥያቄ ተነስቼ ሌላ ውስጥ ያለውን ነገር ልናገር ነው። እንግዲህ በደስታ ትልቅ ድርጅት ራን ያደረክ ወይንም ደግሞ ቸርችን ራን ያደረክ እዚህ ጋር መጣ የመሪዎች ፋብሪካ ብሎ መጣ። አንተ መጠየቅ ያለብህ ይሄ ነገር እውነት ነው ወይ? ጥሩ ትምህርት ነው ወይ የሚያስተምሩት? አስተምሮቱ ጥሩ ነው ወይ? ትክክለኛ ነው ወይ? ውጤት የሚያመጣ ነው ወይ? እነማን ናቸው የሚያስተምሩት? ካሪኩለሙስ ምን ይመስላል? የሚለውን ነገር ሁሉ ጠይቀህ እነዛ ጥያቄዎች ሁሉ ከተመለሱልህ ድርጅት ውስጥ ያሉትን ወይ ቸርች ውስጥ ያሉትን ወይንም ደግሞ በተለያየ ተቋም ውስጥ ያሉትን ሰዎች እንዲማሩ የማትልክበት ምክንያት ምንድን ነው ብዬ ብጠይቅ ጋድ ኖውስ ምን እንደምትመልስልኝ። ከላክ ዋው በጣም እንዲሰለጥኑ የምፈልገው እንዲያውም የድርጅቴ ሁኔታ በጣም የሚፈጥነውና የሚያድገው እነዚህ ሰዎች እየተማሩ ስልጠናውን እየሄዱ ሊደርሺፕ ማኔጅመንቱን እየተማሩ ሲሄዱ ለመስሪያ ቤቱ በጣም የሚጠቅሙ ናቸው። በቸርች ደረጃማ በጣም ማሰማራቸው ሰዎች ይፈልጋለሁ፣ ስለዚህ ብዙ ሰዎች ነው የምልከው ለምትል ከሆነ ጤነኛ አመራር ላይ ነው ያለው። እማትልክ ከሆነ ኖት ነሰሰርሊ ቤሪያ ብቻ አይደለም፣ ነገር ግን ብዙዎችን እማትልክ ከሆነ በጣም ኢንሴኪሪቲ ያለህ ማለት ነው። እነዛ ሰዎች ሰልጥነው ቢመጡ እኔን ቦታዬን ሊወስዱ ነው ወይ? እኔን ቦታ ሊነጥቁ ነው ወይ? ለምን እኔ መሪ ደግሞ ምን አስፈለገ? እኔ ብቻ ከመራው አይበቃም ወይ የሚለው ነገር በአንተ ዘመን ተጀምሮ በአንተ ዘመን እንዲያልቅ ነው እንጂ የምትፈልገው ሌላ ተተኪ ሰዎችን ኢቭን አድቫንቴጁን አላየም። እኔ ለምሳሌ አሁን እግዚአብሔር ረድቶኝ እዚህ መጥቼ ይሄን ስራ እየሰራው ነው። ኢማጂን እዛ ያሉ መሪዎች እኮ ስላሉ ነው፣ እዛ ያሉ ተተኪ ፓስተሮች እግዚአብሔር ስለሰጠንና በዛ ኤሪያ ላይ ይበቃሉ፣ ያስተምራሉ፣ ይጎበኛሉ፣ ካውንስል ያደርጋሉ የሚባሉ ሰዎች በእነዚህ ጊዜያቶች ውስጥ ታይማችንን እነሱ ላይ ኢንቨስት ስላደረግን አይደለም። ስለዚህ እንዲያውም እኛ ሪሊዝድ ሆነን እኮ ከጠባብ ነገር ወጥተን ብዙዎችን መድረስ የምንችልበት አይደለም ኢትዮጵያ፣ አፍሪካ፣ ሳውዝ አፍሪካ፣ ኡጋንዳ እያለን ልንሄድበት እንችላለን። እንትን ስፔክትረምህ ወይንም ካፓሲቲ እየሰፋ ይመጣል። ስለዚህ እኔ በጣም ኢንካሬጅ የማደርገው በየትኛውም አይነት ደረጃ ይሁን ሰዎች የማናቀው ነገር ነው የሚጎዳን። ብድግ አድርጌ የማላቀውን ነገር ብጠጣ መርዝ ሊሆን ይችላል እላለሁ። የማቀው ነገር ግን ከሆነ ይሄ ጥሩ አይደለም ይሄኛው ጥሩ ነው ብዬ እላለሁ ማለት ነው። ስለዚህ ሰዎች ማወቃቸው ለህብረተሰብ ለውጥ፣ ለአገር ለውጥ፣ ለቤተ ክርስቲያን፣ ለሞስክ፣ ለሁሉ ነገር ለውጥ ማየት የምንፈልግ ከሆነ ሰዎች መማር አለባቸው፣ አመለካከታቸው መለወጥ አለባቸው። ስለዚህ እንደምንም ብለን ኮላቦሬሽን ብንሰራ በጣም ትልቅ ውጤት እናመጣለን ብዬ አስባለሁ። በተለይ ወንጌላውያን እምነት ተራማጅ ነው ተብሎ ከሚታሰቡ መካከል ነው። ተናጋሪዎች ነን፣ ሰዎችን ወደ እኛ ለመቀላቀል ብዙ እንሰራለን። ያ ማለት ኢቫንጀሊዝም እንሰራለን፣ ዋናው ፎከሳችን ኤሪያም እሱ ነው። ግን ለምሳሌ በሀገሪቱ ውስጥ 120 እስከ 150 ዓመት ታሪክ አለን ተብሎ ይባላል፣ ቀደምት ከሚስዮን ጅማሬ ጀምሮ እና የእድገት መጠን እንዳለን ቢነገርም ብዙዎች ግን ተገቢ በሆነ መንገድ የእድገት መጠን አለን ብለው አያስቡም። አሁንም 30% ያው ቁጥሩ የምንናገረው በቅንፍ ውስጥ ሆኖ ነው የተጠና ሪሰርች ስላልሆነ የምናነሳው እና ምናልባት 30% ማለት እያንዳንዱ ሰው በቀን አንድ ሰው ኢቫንጀላይዝ ቢያደርግ 60-100 የመድረስ አይነት አካሄድ ሊኖር ይችላል። መንፈሳዊውን ሀሳብ እዚህ ውስጥ አንከተውም፣ እግዚአብሔር ስለፈቀደ የሚሉ ጉዳዮችን አንከተም። ምናልባት ይሄ የእድገት መጠናችን ዝቅተኛ የሆነው ከአመራር ክፍተት ሊሆን ይችላል። በጣም እርግጠኛ የምሆንበት ነገር ከመሳፍንት ወደ ኢያሱ ሲሄድ የኢያሱ ጀግንነት፣ የኢያሱ ብርታት፣ የኢያሱ ዋሪየርነት፣ የኢያሱ ታማኝነት በጣም ትልቅ ሆኖ የኢያሱ ዊክነስ ደግሞ
የተተካ መሪ ስላልተካ በዛ ኤሪያ ላይ ስላልሰራ መሳፍንት ላይ ሰው ሁሉ ባይኑ መልካም የመሰለውን ነገር ያደርግ ነበር ይላል። የመሳፍንት መጽሐፍ ከኢያሱ የቀጠለ ነው። ዛሬ እኔን ራሴን ብናገር ጥሩ ነው። ወደ ኋላ ሄጄ ፒያኒየርስ ብዬ ባልል ሴፍ የሆነው ነገር እኔ ጋራ እኔ ሰዎች እንዲተኩ ፈልጋለሁ ወይ? ሰክሰሰሮችን አፈራለሁ ወይ? መጽሐፍ ቅዱስ የሚነግረኝ ሁለተኛ ጢሞቴዎስ ምዕራፍ 2 ላይ አሁንም በጌታ ጸጋ በርታ ይለዋል። አንተ ከኔ እንደተቀበልከው እንደተማርከው አንተ ደግሞ ለታመኑ ሰዎች አደራ ስጥ ይላል። ክርስትና ወይንም ደግሞ ቢብሊካል ሊደርሺፕ ልበለው ተከክለኛው ሊደርሺፕ ልበለው ኢት ኢዝ አ ፓሲቶን ለሌላው የምታስተላልፈው ነው። ሰክሰስ የሚለካው አንተ ያለህ ይሄ ከሀገራችንም ከዘመዶቻችንም ጀምሮ የማየው ነገር ነው። ዘመዶቻችን እኛ ስለራስ ያሁንም ስለኛ ቤተሰቦች ብናገር ሊሞቱ ሲሉ ነው ንዛዝ የሚገቡት። በህይወት ይያሉ ገሌ ተካኛል ገሌ ይወርሳል ገሌ ይቀጥላል የሚል ነገር ብዙ ጊዜ አልተለመደም በባህላችን። በጣም ሰሌክቲቭ የሆኑ የህብረተሰብ ክፍሎች በህይወት ይያሉ። በጣም ልንገር እኔ በደርግ ጊዜ እኛ ጎረምሳ ሆነን ልጆች ሆነን ጓደኞቻችን ወደ ተክለሃይማኖት አካባቢ ያሉ የሀደሬ ሱቆች አሉ። ልጆች ሆነው ልክ እንደኛ ሱቁን አባቶቻቸው እንዲሰሩ ያረጋቸዋል እና በዛ አደጉ እና እኛ በእግራችን እንዲ ስንል ደርግ ብዙ ነገር ወርሶ እንዲ ስንል እነሱ ፋይፎፋቸውን ይዘው ባጠገባችን ያልፉ ነበር። From the beginning ወደ እነሱ ለማስተላለፍ ይደረግ የነበረውን ባህላ ያለ እንደዚህ አይነት ሰዎች እንደዚህ አይነት የህብረተሰብ ክፍሎች አሉ። ደስ የሚያሰኙ ወደ መንፈሳዊ ወደ ክርስትና ወርልድም ሁሉ ስትመጣ በባህላችን ያንን ሰክሰሰር የማዘጋጀት ነገር በአመራር በአገር አመራር በለው በቤተክርስቲያን አመራር በለው በድርጅት አመራር በለው ሰክሰሰር የማዘጋጀት ነገር ከሌለ ኮንቲኒዩሽን አይኖረው። ክርስትናውም ኮንቲኒዩሽን አይኖረው። ፋየርድ አፕ ሆነው በውስጣቸው የተጠቀጠቀ ፖቴንሻል ኖሯቸው በኢቫንጀሊዝሙ በለው በቲቺንጉ በለው በፕሪቺንጉ በለው በፓስተራልሺፕ በለው የተጠቀጠቀ ነገር ኑሯቸው ለመዘርጋትና ብዙዎችን ሪች አውት ማድረግ ሲቻል በተወሰነ ደረጃ እየተሰራ በተወሰነ ደረጃ ይቀጥላል። እስቲ ወደ ኋላ ተመልከት። ማን ነው እንደ ጢሞቴዎስ የተካው? ዝም ብለው ያንን ሰርቬይ ማድረጉ ይቀላል። ያ ከሆነ ብዙ እያደገ ይመጣል ማለት ነው። ለምንድን ነው ወጣቱ ትውልድ ብሬክ አውት እያደረገ ቸርች ኢንዲቪጁዋሊስቲክ የሆነ ቸርች እየጀመረ ይቀጥለው? ኦኬ ዩ ዶንት ጊቭ ሚ አክሰስ ቦታ አትሰጠኝም። እኔ ጸጋ አለኝ እንዴ? እኔ ዘማሪ ብቻ አይደለሁም፣ እኔ አስተማሪም ነኝ። እኔ ዘማሪ ብቻ አይደለሁም፣ እኔ እረኛ ነኝ። እኔ ዘማሪ ብቻ አይደለሁም፣ እኔ ነብይ ነኝ። በቃ ካልሰጠኝ እኔ ደግሞ። ስለዚህ ይሄንን ነገር ጠቅላላ አዘ ቸርች አዘ ኮሚኒቲ ቆም ብለን ማን ነው ሰክሰሰር? ሌላ ግድ የለም፣ ሌላ ዶክትሪናል የሆነውን ነገር ቆም እናርግና ማን ነው ሰክሰሰር? እኔ ያለሁኝ ሰክሰሰር አበጅቻለሁ ወይ? እና እንደዛ ሲሆን ምን ማለት ነው? ለወንጌሉ መዘርጋት ለኪንግደሙ መስፋት ፕላን ዳርገናል፣ ኢንቴንሽናል ሆነናል ማለት ነው። ስለዚህ አሁን እዚህ ጋራ በሪያ መጥቼ ብቁና መሪ ጤነኛ መሪዎች ብየስል እኛ ቸርች ላይ እንደ ሳምፕል አደርገው የሞከርኩት ነገር አለ። ሁሉ ግዜ ሁሉን ነገር አድርገን ሰክሰስፉል ሆነን እንሄዳለን አለ ጌታ ኢየሱስ ክርስቶስ 12 አፍርቶ ይሁዳም እኮ አለ። በሚናርገው ነገር የሚፈልገውን ውጤት ላናገኝ እና ላናይ እንችላለን፣ ግን 95 ከመቶ ተለቁ ውጤት። ስለዚህ 12ቱን አፍርቶ እኮ ነው ሰክሰሰር አበጅቶ እንሄዳለሁ ከዚህ በኋላ እናንተ ሂዱ ለፍጥረት ሁሉ ስበኩ ብሎ ለነሱ አሳልፎ ሰጠ። ዓለምን አምኗቸው። ስለዚህ ምን ማለቴ ነው? የኢየሱስን ፕሪንሲፕል ምን ከተል ከሆነና በጣም ለመብዛት ምን ፈልቀ ሆነ ጀኒዩን የሆነ ነገር ማየት ምን ፈልቀ ሆነ we have to follow he the way እሱ መንገድ ነው ይብሏል። የሱን መንገድ መከተል ነው ያለብንና
መንገዱን ደሞ سنከተል እቺ ነገር ተናገረ ሊጨርስ መንገዱን سنከተል ሰዎችን አሰልጥነናል ብዙ ጊዜ እናገራዋለሁ ትንሽም ጨርጨር ያደረኳት መጻፍ አለች ሰዎችን سنናሳድግ ያንን ሰው አሳድገናል ቤተክርስቲያን ብዙ ጊዜ ቆይቷል አዎ ዳቆን እኮ ነው ቤተክርስቲያን ብዙ ጊዜ ያሰልጥነናቸው አስተምረናቸው ኳየር ውስጥ እኮ ገብቷል ቤተክርስቲያን ውስጥ እኮ አሳድገናል የባይብል ስለያስ ኖ ዌት ያሳደግናቸው ውስጥ እነዚህ አምስቱ ጸጋ ስጦታዎች ያላቸው ሰዎች የሉም ወይ አስተማሪ እረኛ ነብይ አዋሪያ ስለዚህ አሳድገን ሌቭል አድርገን ያስቀመጥናቸው ሰዎች እንዳይኖሩ ነገር ግን ከዛ ያለፈ ፖቴንሻል ከዛ ያለፈ ጸጋ እግዚአብሔር በውስጣቸው ያስቀመጠው ጸጋ እንዳለ ካየንና እነሱን በእንዲህ አይነት ሜተድ ጌታ ኢየሱስ በተጠቀመው ሜተድ ከሄድን አሁን ያለውን ሬሾ ያለፈን እንሄዳለን በያስባል አንድ ሰው አንድ አውደ ጥናት ላይ እንደዚህ ተናገረ የሀገሪቱ 70% የህዝብ አካል ወጣት ነው የሚል ነገር ተናገረና በቤተክርስቲያንም ከዚህ ውጪ ልትሆን አትችልም የሚል ሐሳብ አነሳ ቤተክርስቲያንም ከዚህ ቁጥር ውጪ ልትሆን አትችልም ምክንያቱም በሀገሪቱ ውስጥ ያለች አካል እንደመሆኗ የሚል ነገር አነሳና ቤተክርስቲያን ወጣቶችን ያላካተተ እንቅስቃሴ ስኬታማ ለመሆን ስለማያስችልን ከወዲሁ መሪነቱን ከወጣቶቹ ጋር ብረን እንካፈለው የሚል ሐሳብ አንድ አውደ ጥናት ላይ አንስቶ ነበር በወቅቱ አስተውሳለሁ ከብዙ መሪዎች ጋር ትንሽ ክርክር የተነሳበት ጉዳይ ነበር ይሄንን ሐሳብ አንተ እንዴት ታለ ሁለተኛ አብዛኛው ስዕሉ የሚያሳየን የቤተክርስቲያን አመራር ላይ ያሉት አብዛኞቹ ትልልቅ ሰዎች ስለሆኑ ወጣቱን ያላቀፈ አመራርስ ምን ያህል ዘላቂ መሆን ይችላል ጥሩ ጥያቄ ነው ይከብድ ብያለሁ አሁን ደግሞ ከወጣቱ ጋር ነው ምን ተጋገረው ማለት ነው ምን ላለው መሰለ ወጣቱ እዚህ ሀገር ካንዳንድ ወጣቶች ጋር በተለያየ አይነት ሁኔታ አገናኛለሁ ወጣት መሪነን ብለው ከሚሉኝ ሰዎች ጋር አገናኛለሁ ወጣቱ የተራበው ነገር እንዳለ አያለሁ ሴም ታይም አንዳንድ ነገሮችም ደግሞ እያሳሰቡኝ አሉ እንግዲህ ያንተ እንዴት አይታቸው እንደሆነ አላቅም ቸርች አለ ሚኒስትሪ አለ የወጣት ሚኒስትሪ አለ በተለያየ አይነት መልኩ የወርሺፕ ባንድ አለ በግሌ ጠይቄያቸው አይደለም ነገር ግን እነዛን የወርሺፕ ባንድ ብለው የተባሉትን በራሳቸው ያንን ባንድ አቋቁመው ይሄዱ ነው እንግዲህ አሁን ይሄን በደንብ አርጎ ካላዳመጡኝ ኮንትሮቨርሲ ኢሹ እንዳያስነሳ በተነቃቂ አድምጡኝ ተብላችኋል ምታደምጡ ሰዎች በተነቃቂ አድምጡ እሺ እና ያ የወርሺፕ ባንድ ለምንድን ነው በቤተ ክርስቲያን ውስጥ ያልሆነው ብዬ ጠይቃለሁ አገልግሎቱ በአጥቢያ ወይም በቤተ እምነት ስር ሆኖ የማይቀጥለው ያልሆነበት ምክንያት ለምንድን ነው ቀድም ያልኩን ነገር እንዳደረሳ እሺ እናንተ አክሰስ ካልሰጣችሁን እናንተ ያለንን ጸጋ ካልተቀበላችሁና ካላከበራችሁን እኛ ሄደን ቸርችን ጀምራለን ብለው ያሉ አገልጋዮች አዋሪያት ነቢያቶች አሉ እያየን ነው ከሁለት አንዱ ነው ወይ ጢሞቴዎስ እንደ ጢሞቴዎስ ሆኖ ልጄ ሆይ ተብሎ ለመጠራት የተዘጋጀ ወጣት አይደለም ያለው ማለት ነው ልጄ ሆይ ወይ ደግሞ አባትየው ጢሞቴዎስን ልጄ ሆይ እያለ እንደሚከታተለው እንደሚያሳድገው ኮች እንደሚያረጋው ሜንተር እንደሚያረጋው አባት የሆነው ክፍል ለጢሞቴዎስ እንደዛ አልሆነም ማለት ነው ከሁለት አንዱ ችግር አለ ማለት ነው አባትም እንደ አባት ካልሆነ ልጅየውም ደግሞ እንደ ልጅ ለመጠራትና እንደ ልጅ ሆኖ ለማደግ ጳውሎስን ፈልጎ ኮች አርገኝ ሜንተር አርገኝ ብሎ ካላለ የልጅየው ችግር አለ ማለት ነው አባትየው ደግሞ እንደ አባት ሆኖ ካላሳደገ ካልተንከባከበ ሜንተር ካላደረገ የልጁን እድገት እና ኮች አድርጎ እዛ ደረጃ ላይ ለመድረሱ ፈቃደኛ ሆኖ ያንን ለማየት ካልፈለገ አስቸጋሪ ነገር ነው ፓስተር ጻድቁ ትናንትና ወዲያ ሲናገር ሰምተው ከሆነ እኔ የአይቲ ስፔሻሊስት አይደለሁም
ላፕቶፕን ራሴ ነኝ ያሳየዋቸው ለልጆቼ። አሁን የአይቲ ስፔሻሊስት ሆነው እነሱ ያሳዩኛል። ስለተበለጥኩኝ አይከፋኝም አልቀናም፣ እንዲያውም ደስ ሊለኝ ይገባል። እንደዛ አይነት ስፒሪት ካለን የልጆቻችንን እድገት በጣም የምንፈልገው ከሆነ አቅፈን ኮች አድርገን ሜንተር አድርገን እነሱ ወደሚደርሱበት ደረጃ ድርሰን ልጄ ጢሞቴዎስ ሆይ በክርስቶስ ኢየሱስ ባለው ጸጋ በርታ፣ አንተም ደግሞ ለታመኑ ሰዎች አደራ ስጥ፣ በአንተ ውስጥ ያለውን ጸጋ ቸል አትበል። እጅን በመጫን ለማቀጣጠል ፍላጎት ያለው አባት ማለት ነው። የእነሱ እድገትና ሰክሰስ ደስ የሚያሰኘው አባት ማለት ነው። ስለዚህ እዚህ ጋር አሁን እንደ ባንድ የታየው ነገር ነገ ቸርች ቢሆን አይገርመኝም። ነገር ግን የሚያሳስበኝ ብዬ ያልኩ ምንድን ነው? ማን ነው ሜንተር የሚያረጋቸው? ማን ነው ኮች የሚያረጋቸው? ማን ነው ከኤክስፒሪየንሱ ሼር የሚያረጋቸው? ማን ነው ዳይሬክሽኑን የሚያሳያቸው? ቶሽ የሚላቸው ማን ነው? በርታ የሚላቸው ማን ነው? አሁን አንተ ይሄኛው ጸጋ አንድ በትምህርት ላይ ማስተምረው ዘ ጁዋሪስ ዊንዶም ይባላል። እኔ ስለ ራሴ የማውቀው ጓደኞቼ ስለ እኔ የሚያውቁት፣ እኔ ስለ ራሴ የማላውቀው ነገር ግን ሌሎች አውቀው እኔን የሚያበረቱኝ ኢንካሬጅ የሚያደርጉኝ፣ እኔ ራሴ ብቻ የማውቀው ሌላ ሰው የማያውቀው፣ እግዚአብሔር ደግሞ ብቻ የሚያውቀው ሌላው የማያውቀው ይባላልና በአንተ ውስጥ ያለውን ጸጋ አንተ የማታውቀውን ያላየኸውን ታውቃለህ። በጣም ዘ ቤስት ካውንስለር እንደሆንክ በጣም ሜንተር ለሆን ልትሆን እንደምትችል በጣም ትልቅ ጸጋ እንዳለ ኮች ማድረግ እንደምትችል እንዲያውም ባታውቀው ነው እንጂ እኮ ዩ አር አን አውተር መጽሐፍ ሁሉ መጽሐፍ ትችላለህ። አንተ እኮ ልክ ስትባንን ያንነህ፣ ግን ያላየኸው ብላይንድ ስፖት ሊሆን ይችላል። እንደዚህ እያለ የሚያሳድግ ሰው ሜንተር የሚያደርግና ኮች የሚያደርግ ሰው በመቀባበል በወጣቱና በእኛ መካከል ወይንም ደግሞ በቆዩት መካከል ይሄ አይነት ቲምወርክ ያስፈልጋል። ማታሰብ ያለበት ነገር ነው። ካለዛ መረካከብ ይጠፋል። እና ትውልድ ትውልድ ብለን ብዙ እንነጋገራለን፣ ግን ለትውልዱ የተደረገው ነገር ደግሞ ምንድን ነው ብለን እንላለን። እና ምናልባት ሁሉም በየቤተ ክርስቲያኑ የሚሞክረውና የሚጥረው ነገር ይኖር ይሆናል። ያንን ቢጨምሩበት እያጎለበቱት ቢመጡ ምናልባት ችግሩ ይቀረፋል ብዬ አስባለሁ እንጂ ኦፍኮርስ ኢትዮጵያ ያለችበት ቦታ ራሱ ሴንተር ኦፍ አፍሪካ ናት። ብዙ ነገሮች የሚሄዱባት የሚተላለፉባት ናት። እና 70% ወጣት ዌል ኢኩዊፕድ ቢሆን በሰክሰስርነት ቢዘጋጅ ለአገር አመራር ቢዘጋጅ ሜንተር ቢያደርግ። ወጣቱ ደግሞ ሊረዳው የሚያስፈልገው ነገር ዋና ሜንተርሽፕ ያስፈልጋል። በቃ ሜንተር መደረግ ጳውሎስና ጢሞቴዎስ አይነት ግንኙነት ያስፈልጋል። እና ምን አይነት ተጽዕኖ ሊመጣ እንደሚችል በጣም አስባለሁ። ቅድም በመግቢያችን ላይ ስንነሳ ዛሬ መሪነትና ለውጥ ስለሆነ የምንጫወተው መሪነትና መሪን ስታብራራልኝ ከተጽዕኖ ፈጣሪነት ጋር በጣም አገናኝተህልኛል። ስለ ሌሎች ነው ደግሞ የሚልም ነገር ተነስቷል። እና ተጽዕኖ ፈጣሪነት አንዱ መደመጥ ነው ብዬ አስባለሁ። እኔ ሰዎች ሲያደምጡን ወይም የምንለው ሀሳብ ተደማጭ ሲሆን ነው ብዬ አስባለሁ። እንደ እምነት መሪ ወይም የሃይማኖት መሪ በሁለቱም ቃላት ልንጠቀመው እንችላለን። አንዱ ትልቁ አቅም የመደመጥ ይመስለኛል። ብዙ ጊዜ ስንመለከት ብዙ ጊዜ ሲነገር ከምንሰማውም ለምሳሌ እንደ ሀገርም የሃይማኖት መሪዎቻችን በፖለቲካን በሚመሩ መካከል የመደመጥ አቅማቸው ያን ያክል ነው የሚል ነገር ይነሳል። ለምሳሌ ይሄ ይሁን ሲሉ የሚሆንበት አይነት ለምሳሌ አሁን ከ3 ዓመት በፊት ብንመለከት በሀገሪቱ ውስጥ ያለፉ አንዳንድ ጉዳዮች ነበሩ። ጦርነት፣ ብዙ ሌሎች ነገሮች በሁለቱ መካከል ሂደዋል። እግር እስከ ውደቅም ደርሰዋል። ግን ሁኔታዎችን ማስቀረት አልቻሉ። እንዲህ አይነት ነገሮችን አንስተው እየተደመጥን አይደለም የሚል ነገር ይነሳልና ይሄ ታዲያ መሪነታቸው ላይ ያለውን ነገር እንዴት ያሳየናል? እንዴት ታየዋለህ እይታህን በዚህ ዙሪያ? ሁለት አይነት ነገር ልመልስልህ። አንደኛው መጽሐፍ ቅዱስ ላይ መክብብ ላይ ያለ ቃል ነው። አይ ቲንክ መክብብ 8 ወይም መክብብ 9 ላይ ያለ ምን ይላል? አንድ ሰው በአንድ ከተማ ውስጥ ይኖር ነበረ እና ከተማዋን ከጥፋት አዳናት በጥበቡ ይላል። በጣም ኢንፍሉዌንሻል ሰው ሆኗል፣ ከተማን እስከሚያድን ድረስ በጥበቡ። ይቀጥልና የሚቀጥለው ነገር በጣም ይገርመኛል።
ዳሃ ስለነበረ ማንንም አልሰማው ይላል እንደገና አድኗል ኢንፍሉዌንሻል ሰው ሆኗል ጥበቡ በጣም ሪኮግናይዝ ተደርጎለታል አንፎርቹኔትሊ ዳሃ ነበር እኔ ቤተክርስቲያን አቋም ምን ያህል እንደሆነ አላውቅም ግን የሚገባኝ ነገር አለ በኖርዝ አሜሪካ ውስጥ ለፕሬዝዳንትነት ምርጫ አሁን ትራምፕና ሃሪስ ይሄዱል ሊመረጡ የሚፈልጉ መሪዎች በየቤተ ክርስቲያን ሁሉ ይዞራሉ በጣም ኢንፍሉዌንሻል ስለሆኑ ማለት ነው ቤተ ክርስቲያናቶቹ ተደማጭ ስለሆኑ ተደማጭነት ስላላቸው ገንዘብ ስላላቸው አላሙዲ በጣም ተደማጭነት አለው የውቀቱን ደረጃ አላቅም የጥበቡን ደረጃ አላቅም የትምርቱን ደረጃ አላቅም አዛን አውሳይደር እንዴት ነው ለምንድን ነው ተደማጭነት ያለው ሻለሙዲን ለምንድን ነው እንደዚህ አይነት ተደማጭነት ያላቸው ቢየስል ካንተ ወደ አንተ ይጃለው ያላቸው ቢየስል it is about his finance በገንዘባቸው ብዙ ነገር ስለሚያደርጉ ተወደደም ተጠላም ተደማጭነታቸው ከመንግስት ደረጃ እስከ ግለሰብ ደረጃ ላይ ሲሆን እናያለን ይሄ ፋክት ነው ስለዚህ እኔ ሊደርሺፕ ሴሚናር ዛስተምር ስለ ፕሮቪዥን ቤተክርስቲያን በጣም መጸለይ ያለባት እላለሁ ምክንያቱም አገልጋዮቿ ራሳቸው እየተራቡ ናቸው አገልጋዮቿ እየተጎሳቆሉ ናቸው አገልጋዮቿ እየተቸገሩ ናቸው በጣም ትልቅ የወንጌል አገልጋይ የሆነ ትልቅ አስተማሪ የሆነ ትልቅ ተጽኖ የሚያመጣ በፑልፒት ላይ እየሰበከ እግዚአብሔር ጸጋ ሰጥቶት ታምራት እያደረገ ወደ መንደሩና ወደ ሰፈሩ ሲሄድ ብለው ሊሉት ይችላሉ። ይሄ ሰውዬ ፋይናንስ ላይ ችግር አለ ማለት ነው። ኢማጂን እንደው በቃ ለምን አነሳብኝ ግን አንድ ወንጌላዊ እያገለገለ ቁርሱን መበያቶ ና ቁርስ ብላ በላ ያለች ሴትዮ በወንጌላዊነቱ ስታከብረው በድህነቱ ግን ልትንቀው ትችላለች። ስለዚህ ቤተክርስቲያን በጣም እግዚአብሔር በፕሮቪዥን እንዲባርካት በጣም ትልቅ ጸሎቴ ነው። ምክንያቱም እሱ ራሱ ተጽኖ አምጪና ተደማጭነት ከሚሰጠው ነገር አንዱ ነውና። አንደኛው ይሄ ነው። ምክንያቱም በራሳችን በቤተክርስቲያናችን ያዋለዋ ሲኖር እና ሳይኖር ምን አይነት ልዩነት እንዳለ ያለው መልካም ነገር ያደርክ ትልቅ ተጽኖ ያደርክ ባይ ዘ ወይ እዚ ያገር ብቻ አይደለም wherever we go ያለው የተጽኖ መጠንና እንትን ካለህና ከሌለህ ነገር የተነሳ ይሆናልና ይገርመኛል ምክንያቱም እንዳልኩ ታምራት ፈውስ እንደምንል አሁን በቤተክርስቲያናችን ውስጥ በጣም ብዙ ስደተኞችን ከያገሩ እናመጣለን እና ትልቅ ተጽኖ መጥቷል ወደ ፋይናንስ ሲመጣ ሲዳከም ደግሞ የከሚያከብሩ ይልቅ የሚነቀ ሊመጣ ይችላል። አንደኛው ይሄ ነው። ሁለተኛው ግን የራሴን ኤክስፒሪየንስ አሁንም ልንገር የራሴን ኤክስፒሪየንስ ነግር ቀድም ያገለገልኩበትን ቦታዎች ሁሉ ስትዘረዝረው የገረመኝ ነበር። ለካዚ ውስጥ ሁሉ አለሁበት ይያልኩኝ ነበርና እንዲያውም የቶሮንቶን ትተኸው ነው የቶሮንቶ አብያተ ክርስቲያናት ሰበስብ ነበር እና የቶሮንቶ አብያተ ክርስቲያናት ውስጥ ቼር አድርግ ያለው የካናዳ አብያተ ክርስቲያናት ውስጥ በቦርድነት ለስድስት ዓመት ሳገለግል ነበረ። ቤተ ክርስቲያንም ደግሞ የዛን ያህል ዘመን አገልግ ያለው ቆይቻለሁ እና ነጮቹ ጋራ የፍሪሜተርስ ቸርች ኢን ካናዳ 9 ዓመት ያህል ቦርድ ኦፍ አድሚኒስትሬሽን ሆኝ ይሰርቻለሁ። በሚገርም አይነት ሁኔታ ይቀበሉኝ ነበር። በሚገርም አይነት ሁኔታ ያከብሩኝ ነበር። ኦ let's just wear the word of wisdom from Pastor Mike ይላሉ። የሌለኝ wisdom ሁሉ ይመጣልኛል ምክንያቱም encourage ነው የሚያደርጉኝ። እስቲ ይሄንን የጥበብ ቃል ከፓስተር ማይክ እንስማና ስብሰባችንን እንዝጋ ይላሉ። እና ያ የሚደረገው ማክበር ከቀለሜ አንጻር ከውቀቴ አንጻር ከቋንቋዬ አንጻር ሳይሆን 15 መሪዎች ነበሩ ከ15ቱ መካከል እኔ አንደኛው ሆኜ የመራሁኝ ግን እኔ የምሰጠውን ሐሳብ ተልቅ ባሉ ይሰጡት ነበር። ምልል ነው በጣም መቀባበል በጣም መከባበር አለ። ቀድም ያልኩ የኢንተርካልቸራል ኔትወርክ ሊደር ሆነን አንድ ነጭና እኔ ነበርን ፓስተሮችን ዳይቨርስ ግሩፕ ሆነን እንመራ የነበረው
በቃ የመቀበሉ አይነት በጣም የሚገርመኝ ነው። ማለት አወኩሽ ናኩሽ የለም። ስለዚህ ይሄ መከባበር የሚለው የእግዚአብሔር ቃል ነው። እኔ ልንገር አንተ በሌሎቹ የራሴን ኤክስፒሪየንስ ልንገር። እንግዲህ ዛሬ ይበልም በለየለት ነገር እየተናገርኩ ነው። እንደ ዲያስፖራ መጣውኝ አገሬናት ምድሬናት እዚች ሀገር ትብቴ ተቀብሯል። ስለዚህ ምንም አይነት ቀዳዳ ብሸፍን ብዬ መጣውኝ። እኔ የካናዳ ዜግነት ያለኝ ትውልድ ኢትዮጵያዊ ነኝ። እዚህ ጋራ አንድ ነጭ አለ። እሱም ከካናዳ ከኔ ጋር የመጣ ነው ልበል ምሳሌ ልስጥ። እና ብዙዎች ተሰብስባችሁ እዚህ ጋራ ስትጠብቁ ይሄ ካናዳያኖቹንም ያልኩት ነገር ነው። ብዙዎች ተሰብስባችሁ ሳለ በጣም ይገርማል። አይ ቲንክ ይሄ ሰውዬ ከየት ነው የመጣው? ከካናዳ ያመራር እንትን አለው አይደለም? አዎ። ለምን አያሰለጥነንም ብለ ወደሱ ልትቀድም ትችላለ። አንድ ካናዳ ነን እኮ ትምርታችንም እኩል እኮ ነው። እሱ ግን ነጭ ነው። እና ግራ ገብቶኝ ጥያቄ ፈጠረብኝ ነገር ነበር። እና እኔ ይሄንን ገልብጬ ነጭ መሆን አለብኝ ወይ እንደዚህ አይነት አክሴፕተንስ እንዲኖረኝ ብዬ ሁሉ ያልኩት ነገር አለ። ምን ልፈልጌ ነው? ራሳችን በራሳችን በጣም ብዙ ዕውቀት ያለው በጣም ብዙ ችሎታ ያለው በጣም ብዙ ጸጋ ያለው ነገር ግን መከባበርና መቀባበል ያነሰን ነገር አለ። አውትሳይድ ወርልድ እኛን ከማክበሩ ቤተክርስቲያንን ከማክበሩ በፊት እኛ እርስ በርሳችን መከባበር አለብን። እኛ እርስ በርሳችን መቀባበል አለብን። ቢሊቭ ሚ እርስ በርሳችን ስንቀባበል እዛ ጋም ያለው ነገር እንደዛ ይሆናል ማለት ነው። ለምሳሌ በጣም ደስ የሚለኝ ነገር ምን ዋው እንዴት አይነት ማክበር ነው ብዬ ያልኩት በኦርቶዶክስ ቤተ እምነት ጳጳሱ እንዴት እንደሚከበሩ አሁን ለመስቀል እንኳን መኪናው በሩ እንዴት እንደሚከፈትላቸው በቃ መንገድ እንዴት እንደሚጠረግላቸው አየሁኝ። ይሄ አዛውንቱን ወይ ሽማግሌውን ወይንም ትልቁን ሰው አክብር መጽሐፍ ቅዱሳዊ ነው። ወደ አዲስ ኪዳንም እርስ በርሳችሁ ተከባበሩ ይሄ ነው። ስለዚህ እርስ በርሳችን ስንከባበር ዴፊኒትሊ በፖለቲካው ዓለም ላይ ትልቅ ተጽዕኖ እናመጣለን። እዚህ ጋር የተከበረው እዛ ጋር ይከበራል። በየትኛውም ቦታ ላይ ተደማጭነት ይኖረናል። እና አይ ቲንክ የእርስ በርሳችን ነገር ከተሰራ እግዚአብሔር ትቶናልማ። እግዚአብሔር ሰውን ያከብራል አይተውም። ግን እርስ በርሳችን መከባበራችን በሌላው ስፍራ ላይም ተጽዕኖ ያመጣል። መቀባበል ከተቀባበልን እዛም ጋር ያለው መቀበል ይሆናል ብዬ አስባለሁ። ምክንያቱም በድሮ ዘመን እንኳን በጣሊያን ጦርነት አቡነ ጴጥሮስ አወገዙ አይደለም የሚባለው እና ሰውም ጸጥ አለ አይደለም የሚባለው። ዳትስ ዋው ያሰኛል እኮ። ስለዚህ እግዚአብሔር መንፈስ በውስጣችን ያለ የመከባበር መንፈስ ነውና ብንቀባበል ትንሽ ችግር ሲኖርብን አዘኒት ፒከር እንወቃቀሳለን፣ በቃ ብትልትል እንላለን፣ እንሰዳደባለን። በውጭ ያለውም ደግሞ ያንን ያየዋል። እርስ በርሳቸው እንደዚህ የሚባለው ነገር በሌላው ዘንድ ያለንን ተደማጭነት እያሳጣ መጥቷልና ክርስቲያን የሆነ ህብረተሰብ ሁሉ ይህን ኬርፉል ቶትስ ብናደርግ ለራሳችን ስለሚበጅ ይህንን እመክራለሁ። ምናልባት ከመሪነት ጋር ተያይዘው የሚነሱ ሀሳቦች መካከል አንዱ መሪነት፣ ቅድምም አንስተናል፣ ብዙ ፍልስፍናዎች አሉት የሚል ነገር። በቤተ ክርስቲያንም ለምሳሌ ሁለት አይነት የመሪነት ስታይሎች ተብሎ የሚጠቀሱ አሉ። አንዱ መጋቢያዊ የሚባል፣ አንዱ በሽማግሌ የሚመራውን አመራር ያነሳሉ። ሁለቱም ሰዎች እንደመሆናቸው ክፍተት ሊኖርባቸው እንደሚችል እረዳለሁ። ግን እነዚህ ራሳቸው አንድ የሙግት ነገሮች ናቸው። ይሄ ነው የተሻለው፣ ይሄ ነው መጽሐፍ ቅዱሳዊ፣ ይሄ ነው የተሻለው፣ ይሄ ነው መጽሐፍ ቅዱሳዊ አይነት ነገሮች ይነሳሉ። እና አንተ ቤተ እምነት መርተሃል፣ የቤተ እምነት ስብስቦች ማለት ህብረቶችን መርተሃል፣ ቅድም እንዳነሳልኝ የመጋቢዎችም ስብስብ መርተሃል እንዳነሳልን፣ እና የትኛውን አንተ ሪኮሜንድ ታደርጋለህ? አሁን የምትለውን ነገር ትንሽ ለየት ባለ አይነት መልኩ አየዋለሁ። ማለት ሽማግሌ የሚላቸው መጽሐፍ ቅዱስ እነማን ናቸው? ይሄ የእኔ ጥያቄ ነው። እና ፓስተር የሚባለው ወይንም የፓስተር አመራር የሚባለው በምን አይነት ሁኔታ ነው ሚዛኑን ጠብቆ መሄድ ያለበት?
ብዙ ጊዜ ፓስተር አሊደር ሲባል ፓስተር ብቻውን ይፈልጣል ይቆርጣል ያደርጋል ይሰራል ስለዚህ ሱልክ አይደለም የሚል ክፍል ነው እዚህ ጋር ያለው ነገር ግን እናንተን ኤጲስቆጶስ አድርጎ በሾመበት ብሎ የሚለው ሽማግሌዎችን ነው አንደኛ ጴጥሮስ ምዕራፍ 5 ላይ ከሽማግሌዎቹ አንዱ ነኝ ብሎ ይላል ቤተክርስቲያን ሽማግሌዎችን ስለዚህ የትኛው አይነት ሽማግሌ ነው የምንለው ይሄኛው ነው መመለስ ያለበት በደሙ ያጃትን ያችን ቤተክርስቲያን እናንተ እንድትጠብቁ ብሎ የሚላት የመጠበቅ የመመገብ የማስተማር ጸጋ ያላቸውን ነው ሽማግሌዎች የሚላቸው ወይንስ ባይመግቡ ባያስተምሩ ባይመክሩ ባይጸልዩ ግድ የለም ዝም ብለው ሽማግሌ ብለን እንምረጥና ሽማግሌዎቹ እየተሰበሰቡ የሚወስኑትን እየወሰኑ ነው ወይ ያ ነው ወይ ቢብሊካሊ ያለው ፕሪንሲፕል አይ ቲንክ ነው የምለው ቲም ሊደርሺፕ ኢዝ ዘ ቤስት ነው የምለው መሪዎች ናቸው የሚሰሩት ግን አዘ ቲም ነው ሽማግሌዎች ብዬ ለምሳሌ በአንጾኪያ መምህራንና ነቢያት ነበሩ ይላል እና ከነሱ ውስጥ መንፈስ ቅዱስ ድምጽ ያመጣና ለጠራዋቸው ሥራ ለዩልኝ ይላል እና እነዚህ ሰዎች በእግዚአብሔር መንፈስ እየተመሩ መምህራን ነቢያቶች የተሰበሰቡበት ጉባኤ ነው ድምጽ ይመጣና ለተጠሩበት ሥራ ይለያሉ ይሄዳሉ በርናባስና ጳውሎስ ለሚሽነሪ አገልግሎት ሄዱ ይላል ጢሞቴዎስን ሽማግሌዎች ወይንም ማንንም ማለው ኤጲስቆጶስን ምመኝ መልካምን ሥራ ምክንያቱም ቬሪ ዴንጀረስ ማንንም አይፈልገው የሚገረፍበት የሚታሰርበት ስለሆነ አዘ ሊደር መታየት የሚፈልጋል ማለት እና መሾም ያለበት ነገር በምን አይነት መልኩ እንደሚያስቀምጠው ያሳያል ስለዚህ ሐዋርያት ምዕራፍ 6 ላይ የጀመረው አድሚኒስትሬሽን አሰራር በአድሚኒስትሬሽን ደረጃ የሚሰሩ ስቲዋርድሺፕ ያላቸው አዘ ዲከን ሆነው አዘ ዲከን ቦርድ የሚያገለግሉትን እነሱን ሲመርጡ ምረጡልኝ ሲሉ በመንፈስ ቅዱስ የተሞሉ መንፈስ ቅዱስ ያረፈባቸው ብለው መንፈሳዊ ሥራ እንደሆነ በጣም አጠንክሮ ይናገራል። የተጀመረው ችግር ኮንፍሊክት ነው። ኮንፍሊክቱ ስለ ምግብ ነው። ነገር ግን መንፈሳዊነቱን የምታየውና እነዛ በመንፈስ ተሞልተው የተሰማሩት ሰዎች መካከል እነ እስጢፋኖስና ፊልጶስ ሁሉ እንደወጡ እንመለከታለን። እነዚህ ሰዎች ሽማግሌዎች ናቸው፣ አስተዳደር ውስጥ ናቸው፣ ወንጌላዊ ናቸው ልንል ነው። እንግዲህ በአንድ ሰው ውስጥ የተደበቀ እና የተሰወረ ፖቴንሻል ሁሉ እንዳለ ነው የምንመለከተው። እና ስለዚህ አድሚኒስትሬሽናል የሆነውን ስራ የሚሰሩ የፋይናንሱን ነገር የሚያስተዳድሩ 12 ደቀ መዛሙርት ይልና ይሁዳ ገንዘብ ያጅ ነበር ይላል። ያንን ማኔጅ እንዲያደርግ የተሰጠው ማለት ነው። ስለዚህ በቤተክርስቲያን ውስጥ ሽማግሌዎች ብለን ስንል እነማንና ምን እንዲያደርጉ ነው? What is their role? ለምሳሌ በሊደርሺፕ ትምህርት ላይ leaders and managers are different. ይሄኛው ራሱ በቤተክርስቲያን ውስጥ ብዙ confusion ሲፈጠር አያለው። ይሄንን ባለመለየቱ በእንዲህ አይነት መልኩ ስለዚህ አሁን እነዚህ ማኔጅ እንዲያደርጉ ነው ወይ የተቀመጡት ካልን ምንም confusion አይኖርም። ምክንያቱም የleaders ተብሎ የተባሉት ሮል አለ። they are visionaries they cast vision ራእይ አምጪ ናቸው፣ ራእይ የሚያዩ ናቸው፣ በሩቅ ያለውን የሚመለከቱ ናቸው፣ እግዚአብሔር እንደዚህ ነገር አሳይቶኛል የሚሉ ናቸው። የነሱ ስራ ይሄ ብቻ ነው። ወርደው ማኔጅ እናድርግ ብለው ስንል ነው የምንቸገረው። ራሴን አያዋሉ እንደዛ ሲቸገር እና ማናጀርስ አሉ ይሄንን ቪዥን ኢምፕሊመንት የሚያደርጉ ማለት ነው። ይሄንን ቪዥን ወደ ተግባር የሚለውጡ ማለት ነው። እግዚአብሔር እንዲያሳይቶኛል እዚህ ጋራ ትምርት ቤት እዚህ ጋራ እንደዚህ ጋር ይሄን አሳይቶኛል የሚለው እዚህ ጋራ ያሉት ቦርድ ዳይሬክተርስ ሽማግሌ ምንም እንጥራቸው ማኔጅ የሚያደርጉ ናቸው። የማኔጀሪያል ስኪል ያላቸው ወደ መሬት አውርደው ያንን ኢምፕሊመንት የሚያደርጉ ከገንዘቡ ጋር አገናኝተው ከባጀቱ ጋር አገናኝተው ፕራክቲካሊ የሆነውን ስራ የሚሰሩ ማለት ነው። እዚህ ጋር ያለውን ካልሰበክ ካላስተማርክ እንትን ስለዚህ እንቀላቀለዋለን እንደዚህ። ስለዚህ አይ ቲንክ ኮንፊዥኑ የመጣው
በዚህ ነው እንጂ አዘቲም ነው መሰራት ያለበት። ይሄኛውም ለዚህኛው ያስፈልጋል፣ ይሄኛውም ለዚህኛው ያስፈልጋል። እነዚህ ታስክ ኦሪየንትድ ሆነው ታስኩን ወደ ስራ ያወሩ ያሉ የሚሄዱ ናቸው ብሎ ይሄኛው ካለ በእነሱ ታስክ አልገባ፣ ይሄኛው ደግሞ ታስክ ኦሪየንትድ እንትቱ አይ ካስት ቪዥን አይ ሃቭ አ ድሪም አይ ሃቭ ዲስ ብሎ ያልተሰጠውን ነገር ሊያደርግ ከመከረ ነው ግጭቱና። ነገር ግን ልክ እንደዚህ አካል we need each other አንተ እኮ እግር ነህ እኔ እኮ እጅ ነኝ አንተ እኮ አይን ነህ እኔ ጆሮ ነኝ ከተባለ በቲም ስፒሪት መሄድ ይቻላል ብየላለሁ። የሽማግሌ አመራር የፓስተር አመራር ከሚለው ነገር ወጥተን አዘ ቲም ሊደርሺፕ በጣም ኢፌክቲቭ እና ኢፊሽንትሊ መስራት እንችላለን። ወደ ማጠቃለያ አካባቢ ልምጣልህ። ቅድም አንተ ያነሳው ነገር ነበር በተለይ ማን መሪነትን ኤፒስኮፖስነትን ቢመኝ መልካም አርጓል የሚለው ሐሳብ ስታነሳልኝ ሰሞኑን አንሰ የነገረኝን ሐሳብ አንስቼ ወደ ማጠቃለያዎች ልምጣ። ይሄንን ጳውሎስ የተከሰው አለኝ አንዴ ስነ መልኮት አዋቂ ነው ዘሙን ስላልጠራው ኃላፊነት አይወስድም እኔ ወስድለታለሁ። ይሄንን ያለው በወቅቱ መሪነት ዋጋ ስለሚያስከፍል ሰዎች ፍላጎት ስላልነበራቸው ለማበረታታት የተጠቀመው ቃል ነው የሚል ነገር አነሳልኝና ይሄ አሁን ለኔ የምትሰጥቶኛል መሪነት ዋጋ የሚያስከፍል ነው። አሁንም ብዙ ለምሳሌ ለለውጥ የሚደክሙ ለለውጥ የሚሰሩ ሰዎች በጣም ብዙ ነው የሚተቹት ወይም ብዙ ነው ድንጋይ የሚወረወርባቸው በጣም ብዙ ዋጋ ውስጥ ያልፋሉ በቤተክርስቲያንም በተለያየ አመራር ውስጥ የሚያልፉ ሰዎችን እና ከአክብሮት አንጻር ለመሪዎቻችን ሊኖረን የሚገባው አክብሮት ምንድነው የሚለውን እናንሳና እንደምንደማለን። ጌታ ኢየሱስ ክርስቶስ ዮሐንስ ምዕራፍ 10 ላይ ወነተኛ ራኛና ሙያተኛ ይናገራል። ሙያተኛ ሁሉ ጊዜ ከጠቅም ጋራ የተያዘ ነገር ነው የሚፈልገው። እሱ መጠቀሙን በጣም እርግጠኛ ይሆናል። ከምን አገኛለሁ ጋራ አብሮ ይሄዳል። ስለዚህ በጎቹን ትቶ ለመሄድ ወይንም ደግሞ ለአንበሳ አሳልፎ ለመስጠት ግዴለውም የሚል ነው። አገልግሎት በአጠቃላይ ከመሪነት ጀምሮ አገልግሎት እና ወነተኛ አገልጋይ ታማኝ አገልጋይ በተለያየ አይነት መልኩ ዋጋ ለመክፈል የተዘጋጀና ዋጋ የሚከፍል ነው። ምክንያቱም መወደድ እንዳለ መጠላት አለ፣ መከበር እንዳለ መናቅ አለ። ራያ አለኝ ሀበ ድሪም ብሎ የመጣው ነህምያ መልካምን የሚሻ ሰው እንደመጣ በሰሙ ጊዜ ተበሳጩ ይላል። እስቲ መልካም ነገር አስበ መልካም ነገር አለመ። ስለዚህ መልካም ነገር ይዤ ስለመጣሁኝ መልካም ረኛ ስለሆንኩኝ ጥሩ ሊደር ስለሆንኩኝ ሰው ሁሉ ያጨበጭብልናል ብለን እናስብ ከሆነ ጥሩ ሰባኪ ጥሩ አስተማሪ ስለሆንኩኝ ተሳስተናል። ምክንያቱም መልካምን የሚሻ ሰው በመጣ ጊዜ እንደተበሳጩ መልካም ነገር አይተው የሚበሳጩ የሚቀኑ ሰዎች ሊኖሩ ይችላሉ። ስለዚህ right there ከዛው ጀምሮ የሚቀኑ ሰዎች አላሰራ ሊሉ ይችላሉ። የሚቀኑ ሰዎች አላስኬድ ሊሉ ይችላሉ። ያ ራሱ በአገልግሎት ዋጋ ያስከፍላል። ተምኖ ካልተገባ በስተቀር የሚያኝ ሁሉ ያጨበጭብልኛል፣ የሚያኝ ሁሉ ያከብረኛል ብለን ስንል ማያከብሩ የሚቃወሙ ሰዎች ሊፈጠሩ ይችላሉ። ግን እኔን ላይ እንዲህ ካደረጉ እናንተ ላይ ማን እንደዚህ ያደርጋሉ ብሎ ጌታ ተናግሯል። ስለዚህ አገልጋይ በሚያገለግልበት አገልግሎቱ ሰለብሬት እደረጋለሁ፣ ይጨበጨብልኛል፣ ይሰጠኛል፣ በቃ እንደው የተንቆጠቆጠ ነገር አገኛለሁ ከሚል ነገር አንጻር ከሆነ ልክ አይደለም። ነገር ግን ባይት ሰልፍ ዋጋን የሚከፍል ጌታ ነው። አክሊር ተዘጋጅቶልኛል። ይህንን ደግሞ ሩጫዬን ጨርሻለሁ፣ ሃይማኖቴን ጠብቄያለሁ ብሎ ልክ እንደ ሐዋርያ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 11 ላይ በወንበዴዎች በወንድሞች በመርከብ በዋጥም በዚህ ሁሉ ግን 39 ጊዜ 5 ተገርፌ በዚህ ሁሉ ግድም ይለኝ ይላል። በቃ ትልቅ ፋሽን እንዳለው ግድም ይለኝ አብያተ ክርስቲያናት ጉዳይ ነው ይላልና ሰውም እንደዚህ የሚከፍሉትን አገልጋዮች ማክበሩ የሚያገለግሏችሁን የሚደክሙላችሁን የሚሰብኳችሁን የሚያስተምሯችሁ እጥፍ ክብር ይገባችኋል ይላል። አገልጋዩን ስናከብር አናውቀውም እንጂ እግዚአብሔርን እያከበረ ነው። በተለይ በተለይ አንደርላይን ማደርገው ሪስፔክት ኢዝ ኤርንድ በት ኖ ዲማንድድ ይላሉ። ሪስፔክት ምናገኘው ነገር እንጂ አስገደደን አክብሩ ምናገኘው ነገር አይደለም። እና እንዲህ ዋጋ የሚከፍለውን
እግዚአብሔር ዋጋ እንደሚከፍለው እግዚአብሔር እንደሚያስበው እግዚአብሔር እንዳከበረው አውቀን ያንን ሰው ማክበራችን ብናቅም ባናቅም እግዚአብሔርን ያከብረን ነው። ምክንያቱም ያስቀመጠው አንተን አይደለም የናቁት እኔን ነው የናቁት እኮ አለው ስለ ሳሙኤል ሲናገር። እንዴ አንተን አይደለም ያሳደዱት ማን ነው ልታሳደደ የፈለከው ብሎ ሐዋርያው ጳውሎስን ያዘውና ከፈረሴ ጣለው ጌታ ነው። ስለዚህ አገልጋይን ማክበር እግዚአብሔርን ማክበር ነው። ስለ አገልጋይ መጸለይ በእግዚአብሔር ዘንድ ተቀባይነት የሚያገኝ ነገር ነው። በሚያስፈልጋቸው ሰዎች አይደለም አገልጋዮችን የሃይማኖት ሰዎች የሆናችሁን እርዱ ብሎ የሚለው ሐዋርያው ጳውሎስ ይላል እኮ እንዴ ከናንተ የሚገባውን ነገር እኮ እናንተን ልጠቅም እኮ ከነሱ ወሰድኩኝ ይላል ሌሎችን ቸርቾችና በጣም እንደሚወዱት ይናገራል። እንደገና ደግሞ ቆሮንቶስ ሰዎች ደግሞ ንቀውት መልእክቱ ከባድ ነው ነገር ግን ሰውነቱ ቀሊል ነው ይላችሁ ልትናገራላችሁ ይላችኋል እና የሚሰድቡት የሚንቁት እንዳሉ ይናገራል። ነገር ግን በእግዚአብሔር ዘንድ ግን የከበረ ሰው እንደሆነ ደግሞ ያውቃልና ብናከብራቸው እግዚአብሔር ያከብራል። ይሄ በጣም እንደው በእውነት ለመናገር ከተሳሳትክ እንደው አንተን በማክበሬ እሳሳታለሁ። በቃ ኖርማሊ እኮ መንፈሳችንን ሁሉ ሪሊዝድ የሚያደርግ ነገር እኮ ነው። ፖዚቲቭ ቲንኪንግ እንዲኖርን የሚያደርግ ነው። ነገር ግን በአንጻሩ ደግሞ ቅድም እንዳልኩት ሪስፔክት ኢዝ ኤርንድ በት ኖት ዲማንድድ እንዳልኩት እኔም እግዚአብሔር በረዳኝ መጠን የኢንተግሪቲ ሰው ሆኜ ያልኩትን ነገር የማደርግ እግዚአብሔር በረዳኝ መጠን ላደርገው የሚገባኝን ነገር ደግሞ ማድረግ እንዳለብኝ ማሰብ አለብኝ። እጅግ አድርጌ አመሰግናለሁ ፓስተር። በጣም ከውድ ጊዜ ላይ ነው ይህን ጊዜ ሰጠኸኝ። በጉዞ መካከል ነው ያገኘው። በጣም ብዙ ቢዚ እንደመጣሁ አውቃለሁ። ትምህርት ቤቱም ሌሎቹም ቦታ ላይ ጉዳይ ስላለ በቀጣይ ስትመጣ ቃል የምትገባልኝ በተመልካቾች ፊት አንድ ያው ለክያ ሾው ላይ ህይወት ታሪክን አብረን እንጫወታለን ተባብለናል። በቀጣይ ደግሞ በሌላ ርዕሰ ሀሳብ ተገናኝተን ድጋሚ እንጫወታለን ብዬ ተስፋ አደርጋለሁ። በመጨረሻ ግን የምትለን ነገር ካለ እድሉን ላንተ ልተው ከመዝጋቴ በፊት። እግዚአብሔርን ስለ ክያ ሾው አመሰግናለሁ። ሳታቀኝ ነው ድሮ ማቀህ መከታተልህ የነበረው። ስትጠፋ ወይኔ ለምን ጠፋ ብያልኩኝ። አሁን ደግሞ የእግዚአብሔር ጊዜ ሆኖ እንዲህ መሆናችን ደስ አለኝ። እግዚአብሔርን በጣም አመሰግናለሁ። አይ ቲንክ መቀባበልና አብሮ መስራት ማለት ይሄ ነው በቃ። እና ይሄ በመሆኑ በጣም እግዚአብሔር ያክብርህ፣ እግዚአብሔር ይባርክህ። እንደ ዲያስፖራ ዲስከረጅ እንዳንሆን ከሚያደርገን ነገር ውስጥ ቅፍ ብሎ አድርጎ ኢምፕሬስ ለሚያደርገን ሰው ማግኘት ለእኛ ብርቃችን ነውና ታንኪዩ፣ እግዚአብሔር ይባርክ። በጣም አመሰግናለሁ ፓስተር። ስትከታተሉ የቆያችሁት እይታ የተሰኘውን መርሃ ግብራችን ነው። እይታ በኤክሌሲያ ሚዲያ የሚተላለፍ መርሃ ግብር ሲሆን ዘወትር እሁድ ምሽት በኢትዮጵያ ሰዓት አቆጣጠር 2 ሰዓት ላይ በኤክሌሲያ ሚዲያ ይተላለፋል። እይታ በተለይ በሀገር አቀፍ በቤተ ክርስቲያንና ማህበራዊ ጉዳዮችን በወንጌላውያን ማዕቀፍ ውስጥ እንግዶችን እየጋበዘ የእንግዶቹን እይታ የምንዳስስበት መርሃ ግብር ነው። የዛሬውን መርሃ ግብራችንን ትኩረት አድርገን የቆየ ነው መሪነትና ለውጥ በሚል ሀሳብ ላይ ነው። ለዚህም ደግሞ እንግዳችን መጋቢ ሚካኤል ተፈራ የተለያዩ ሀሳቦችን አስተውልናል። ሀሳባቸውን እንደወደዳችሁት ተስፋ አደርጋለሁ። ሀሳባችሁን ምክራችሁን ደግሞ በኮሜንት መስጫ ላይ እንደዚሁም ስክሪኑ ላይ ባለው አድራሻ እንድታካፍሉን አደራ እንላለን። በቀጣይ ከሌላ እንግዳ ጋር አብረን እንገናኛለን። ሌሎች ዝግጅቶቻችንን መከታተል እንድትችሉ ቻናላችንን ሰብስክራይብ እና የደውል ምልክቱን መጫን ብትችሉ አዳዲስ ፕሮግራሞች ሲጫኑ ቶሎ እንዲደርሷችሁ መሆን ይችላሉ ማለት ነው። ከቀጣይ ከሌላ እንግዳ ጋር አብራችሁ ቆያለሁ። የዚህን ክፍለ ጊዜ የእይታ መርሃ ግብር አዘጋጅ ያቀረብኩላችሁ አሉ ታደለ ክያ ነኝ። መልካም ጊዜ።